በስራ አጋጣሚ ቢንቀሳቀሱ አከባቢ ቢቀይሩ ከመረጃ ርቀው ያለው ብለው እንዳያስቡ እለታዊ ዜናዎችን ሳምንታዊ ፕሮግራሞችንና ወቅታዊ የሆኑ የቀጥታ ስርጭቶችን በኢሳት ያገኛሉ። ከዌብሳይትና ከፌስቡክ አካውንታችን በተጨማሪ ፕሮግራሞችን በኢሳት ዩቲዩብ ላይ ያገኛሉ። እርሶ ብቻ አሁኑኑ የኢሳትን ዩቲዩብ አካውንት ሰብስክራይብ አደረጉ ማለት በቀላሉ መረጃዎችን አግኝተው ኢሳት ተጨማሪ የገቢ ምንጭ እንዲያገኝ ያስችላል። በእጅ ስልኮ ላይ የኢሳት ዩቲዩብ ካለ በያሉበትና በሄዱበት ሁሉ ኢሳት አለ። ተናስተልን ክብራን ተመልካቾቻችን ከጋዜጠኛና አክቲቪስት እስክንድር ነጋ ጋር የጀመርነው ውይይት አልተጠናቀቀም። ቀጣዩን ክፍል ይዘን ቀርበናል። ተከታተሉን። አመሰግናለሁ እስክንድር። በድጋሚ ተገናኝተናል። ባለፈው ስንወያይ እስከ ምርጫ 97 ያለውን ተመልክተን ምርጫ 97 ወደ እስር ቤት መጋዙ ቀጠለ። ከዛ በኋላ ከእስር ቤት የተወሰኑ የጋዜጠኞችና አንዳንድ የሲቪክ ድርጅት ተጠሪዎች የተፈቱበት ሁኔታ ነበርና የቅንጅት መሪዎች እስር ቤት እያሉ እናንተ ናችሁ የተፈታችሁትና ከዛ እስቲ በኋላ ያለውን ነገር ከእስር ቤት እንደወጣችሁ የቅንጅት መሪዎች እስኪፈቱ ያለውን ነገር እስቲ አስታውሰኝ። ያው እንደምታውቀው እስር ቤት ውስጥ ረዥም ታሪክ አለ። ከዛ እስርም ጋም ረዥም ታሪክ አለ። እንዳጋጣሚ ሆኖ ያለፈው ጊዜ ከሰስም የቅንጅት አባል የፖለቲካ ድርጅት አባል ተብዬ ነው የተከሰስኩት። ይሄ አሁን የግንቦት ሰባት አባል ተብዬ የተከሰስኩት ለሁለተኛ ጊዜ መሆኑ ነው። ያን ጊዜም የቅንጅት አባል አልነበርኩም። ለማንኛውም ታስታውሳለህ፣ የተወሰኑ የቅንጅት አባላት የተባልንና አሳታሚዎች ጋዜጠኞችም አስቀድመን ነጻ ወጣን ነበርና እንደወጣን ያው እስር ቤት በነበርንበት ጊዜ ታስታውስ እንደሆነ እንከራከር የሚል ውይይት ነበረ በመካከላችን። እና እዛ ያያለን የበላይነት ያዘው ገዢ ሐሳብ የሆነው መከራከር የለብንም የሚለው ነበረ። በኋላ ከወጣን በኋላ ግን ይሄ ተለወጠና የተወሰነው ስንወጣ ውስጥ ቀሩት የቀሩት ተዋይተው የስትራቴጂ ለውጥ ያስፈልጋል፣ የታክቲክ ለውጥ ያስፈልጋል፣ የስትራቴጂ ለውጥ ባይሆን የታክቲክ ለውጥ ያስፈልጋልና መከራከሩ ይሻላል ወደሚል አዲስ አቅጣጫስ ሄደው እኔ እናንተ ወደ ጠበቃው ቢሮ ሄደን ተነጋግረን ነበርና ታስታውስ እንደሆነ ሁለት ያቀረብነው ሐሳብ ክርክር የሚኖር ከሆነ አና ጎሜስ እና ካርተር ወደ ኢትዮጵያ መጥተው በተከላካይ ምስክርነት መቅረብ አለባቸው የሚል ነበር። እሱ እንዳልከው ያው ምናልባት ለሰውም ግልጽ ለማድረግ የመጀመሪያው ጋዜጠኞቹ ከቅንጅት መሪዎች ጋር አብረን እንከራከር እኛን የፖለቲካ ጉዳይ ቀጥታ የሚመለከተንም የሚል ነገር ሲነሳ ጋዜጠኞቹ ቀጥተኛ የፖለቲካ ሰዎች ባንሆንም የኢትዮጵያ ፍርድ ቤቶች ነጻ አይደሉም የሚለው የጋራ የሚያስማማን ነገር ስለሆነ እንከራከርም ተባለ። ከዛ የተወሰኑ ጋዜጠኞችና አሳታሚዎች ሲወጡ ውስጥ የቀሩት ለመከራከር ወሰኑ። ስለዚህ በአንተ ስር የሚሰሩ ጋዜጠኞች በእኔ ስር የነበሩ የተወሰኑ ቀርተው ነበር። ስለዚህ ለዛ ሲባል እንከራከር ካሉ ጠበቃ እናቁምላቸው በሚል ጠበቃ ፍለጋ ሄድን። በወቅቱ ጠበቃው ጋር ስንሄድ አቶ እንዳወቅ ነበር እና በአንተ በኩል የቀረበው ሀሳብ በሁለታችንም ማለት ነው ኖ እንትኑን ነው። ከዛ በኋላ እኔ አዳብሬ ይሆናል ግን የሆነው ነገር ምንድን ነው? አይ እኔ አንተ ተከታይ ነኝ ታውቃለህ። በወቅቱ የተነበረውን ነገር ለሰውም ግልጽ ለማድረግ ነው። ኦኬ፣ አሁን ምንድን ነው የሚከላከሉት? የተቀረበባቸው ክስ በመንግስት በኩል የቀረበው ክስ ምርጫው ሳይጭበረበር ተጭበርብሯል ብላችኋል የሚል ነገር አንዱ እንግዲህ እንደ ክስ ውስጥ ዋናው መደምደሚያው ህገ መንግስታዊ ስርዓት በኃይል መናድ ነው። ይሄንን በማለት ከቅንጅት ተሰሩ መሪዎች ጋር በማበር ነው የሚለው ያልተጭበረበረውን ተጭበርብሯል በማለት። ስለዚህ በወቅቱ አንተ ለቶንደወክ
ኦኬ መከራከር ከወሰኑ በእኛ በኩል እናደርጋው ምርጫው ስለመጭበርበሩ የአውሮፓ ህብረት የታዛቢ ቡድን መሪ አና ጎሜዝ በመስከረነት እንዲመጡ እንፈልጋለን የካርተር ማከል ሐላፊ ጂሚ ካርተርም በመስከረነት እንዲመጡ እንፈልጋለን የሚል ነገር ተናገሩ። ከዛ በኋላ እንግዲህ ሌሎች ሰዎች ከኢትዮጵያ ህገ መንግስት አንጻር ሐሳብ ለመግለጽ ነጻነት ምንድነው ዶክተር ነጋሶን እንደዚሁ ሌሎች ሰዎችም ዝርዝር ቀረበ። ከዛ በኋላ ዝርዝር ከቀረበ በኋላ ይሄ ሂደት ደግሞ ሌሎችን ዋናዎቹን የቅንጅት መሪዎች አብረው ስለሆነ ፋይሉ ሂደቱን እንዳያጓትተው በእነሱ በኩል በእነሱም ስምምነት ቢኖር ጥሩ ነው የሚል ነገር ተነስቶ በዛ ማለት አንድ ክፍተት ተፈጠረ መሰለኝ። በኋላ እንግዲህ ለሰውም ግልጽ ለማድረግ የጉዳዩ መነሻ አንተ በፈጠርከው ነገር መጨረሻ ኢትዮጵያ ፍርድ ቤት ላይ ያሳደረውን ተጽኖ ምናልባት ሰውም እንዲያቀው ስለፈልኩ ነው ማነሳው። ከዛ በኋላ ፍርድ ቤት በቀጣዩ ቀጠሮ ፍርድ ቤቱ ከተሰየመ በኋላ ጠበቃ ለማቆም ወስነው ጠበቃ ያቆሙ ጋዜጠኞች ይያሉ ሌሎችን በጠበቃ የሚከራከሩ ባሉበት ፍርድ ቤቱ የመከራከር ፍላጎት እንደሌላቸው ስለገለጻቸው ከዛሬ ጀምሮ ውሳኔ እንወስናለን ተባለ። ያ እንግዲህ በተለያየ መንገድ ቀደም ሲል ላልኩት ይሄ ናና ጎሜዝን ምስክር መጥራቱ ዋናውን የፍርድ ሂደት የሚያጓትት ከሆነ በሚል የቅንጅት መሪዎች እንዲያውቁ ተደረገ። እነሱ እንዲያውቁት በሚደረግበት ሂደት ለቅንጅት መሪዎችም ለማንም የሚነገረው ቃልቲ ወህኒ ቤት ነው ጠበቆቹ። ስለዚህ በሚቀርጹት መንገድ ይሁን በማናቸው መንገድ መንግስት ጋር ደረሰ። መንግስት ይሄን ነገር ሲሰማ አና ጎሜዝን ምስክር ጠርተ አትመጣም ማለት አይችሉም። ስትግሩ መስለ አዎ የመከላከል መብትህን ነው የሚያሳጡ ጂሚ ካርተር ተጠጥተው አይመጡም ማለት አይችሉም። ቢመጡ ደግሞ ምን እንደሚመስከው ይታወቃል። ስለዚህ ፍርድ ቤቱ ያለው አማራጭ ያው ፍርድ ቤቱ ቀደም ሲል ስንጀምር እንዳልነው ነጻ ፍርድ ቤት ባለመሆኑ የመንግስቱን ውሳኔም ስለሚቀበል የመከራከር ፍላጎት የላቸውም በሚል ውሳኔ ያሳለፈ። ያ ውሳኔ መተላለፉ ደግሞ እኔ ባንድ ወቅት በአንድ ላንት በተዘጋጀ መድረክ ላይ የተናገርኩት ነገር ነው። ያ ለመተላለፉ ወዲያውኑ የአሜሪካ ስቴት ዲፓርትመንት የመከላከል መብታቸው ተጥሶ የተላለፈ ውሳኔ ነው ያለ የአውሮፓ ህብረት አወገዘው። ስለዚህ ለዛው ግዘት ሁሉ እንዲበቁ ምክንያት የሆነበትንም ድርጊት ፈጽማልና በዚሁ አጋጣሚ ለማስተዋወስ ማለት ነው። ብቻ አይደለም አንተም አለህበት እንደውም ዋናው እናልባት የሐሳቡ ማፍላቂ አንተ ነህ። እሱ ያለን የሰጠኝና አመሰግናለሁ ነው እሱ እንግዲህ የራሴ ነው የሆነው የራሴ ነው ማለት ነው ለማንም አልሰጠም። እሱን ግልጽ ለማድረግ ፈልጋለሁ ለታሪክ መቀመጥ ስላለበት ሁሉ ነገር መመዝገብ ስላለበት በዛ ልክ እንግዲህ ውሳኔ ተወሰነ። መከራከር ማስፈልጋ ያልነበረም ሂደቱ ቀጠለና የቅንጅት መሪዎች ሐምሌ ውስጥ ከውሃን ይወጡ። ከዛ በኋላ እነሱ ወደ አውሮፓ እና ወደ አሜሪካ ተጓዙ። ጋዜጠኞች ዛውንትናል ወደ ፖለቲካ መድረኩ መመለስ ትችላላችሁ ተባለ። ግን ስማቸውን ለሌላ ሰው ተሰጥቶ ነበር። ስለዚህ አገር ቤት ያሉት አንድነት በሚል ለመንቀሳቀስ ሞከሩ። መያድም በመያድነቱ ቀጠለ። ጭቆና እርቃኑን የቀራ ወደ ቀረ ጭቆና ያደገ ገባው እኮ ከምርጫ 97 በኋላ ነው። ከዛ በፊት ማስመሰል ነገር ነበር። ከዛ በኋላ በቃ የማስመሰሉን ነገር እርግፍ አድርገው ነው የተውት። እንዳልከው አሁን የቅንጅትን ስም ወስደው ቀምተው ባለቤት ላልሆኑ ግለሰቦች ሰጥተውታል። እኛም ከወጣን በኋላ ተስተውስ እንደሆነ መጀመሪያ ጥቂት ሳምንታት ነው የቆየነው። ብዙም አልቆየንም። ሄደን እኔና አንተ ፍቃድ ጠይቀናል። ከህግ ውጭ አትሰሩም ብለው የከለከሉንና የኢህአደግ ስርዓት ከይስሙላ ዲሞክራሲ ወደ እርቃኑን ወደ ቀረ አምባገነንነት የተሸጋገረበት ቀይ መስመር ነው። ትልቁ መስመር የምርጫ 97 ነበር። ከዛ በኋላ ኢህአደግ ማስመሰል አልቻለም። ምናልባት ያንንም በመጀመሪያ ያሉት ነገር ስሙ ሰው አምሮ ላይ ተጽኖ ስላለው ስማቸውን ቀይሩና ፍቃድ እንስጣቸው የሚል ነገር ነበር። መጀመሪያ ለማስተዋቂያ ሚኒስቴር የቀደመ ስማው የቀደመ ጋዜጦቹን ስም ቀይሩና እንስጥ የሚል ነገር መጣ። እሱንም አማራጭ ይፈቅድ ነበር። እሺ ብለን ነበር። አዎ እሺ ብለን ነበር። ሄደን ያሉትን ሁሉ ይችላል በኋላ ምን ሰጣችኋለን ብለው እኮ ቀጠሮ ሰጡን። ተስተውስ እንደሆነ ቀጠሮ አፕሊኬሽን ሞላን፣ ፎርም ተቀበሉን፣ ይሰጡናል ብለን በጣም ተደስተን ነበር። ተስተውስ እንደሆነ ወደ ስራ ልንመለስ ነው ብለን ዝግጅት ላይ እያለን ነው። ተስተውስ እንደሆነ ለማቸማ ራሳትም ነገር የደወሉልን
የፈረንጆችን አዲስ አመት ተጠብቀው ነው። የፈረንጆች አዲስ አመት ሲመጣ ታውቃለህ ከአዲስ አበባ ሙልጭ ብለው ነው የሚወጡት። ጋዜጠኞችም ዲፕሎማቶችም ላያችን ሰዓት ተጠብቀው የፈረንጆች ገና ምናምን ገናና አዲስ አመት ወደ ገና ሲቀርብ ከገና አንስተው ይወጣሉ። አዲስ አመትንም ውጭ ነው የሚያሳልፉትና ያችን ሰዓት ጠብቀው ጋዜጠኞችና ዲፕሎማቶች በሌሉበት ሰዓት ላይ ነው ደውለው አይቻለም ያሉን። ግን ዞሮ ዞሮ እኛ ፍቃዱን ሰጥተው ከመናመጣው ለውጥ ይልቅ ፍቃዱን በመከልከላቸው የደረሰባቸው ኪሳራ እኔ አመዘነ ነው ምለው። ያው በህግ እንደማይሰራ የሀገሪቷ ህግን ራሱ ያወጣው አካል እንደማያከብረው በግላጭ የታየበት አጋጣሚ ነበር። ከዛ በኋላ ይመስለኛል እኔ ፕሬሱን በሚመለከት ባለማቀፉ ማህበረሰብ አክብሎ ተተፍቶ ይቀርሩት። ከዛ በፊት ያው እንትን ውጅምብር ውስጥ ቢከቱበት ምክንያት ነበራቸው። ያው ለጦርነት ይከሰክሳሉ፣ ጽንፈኞች ናቸው፣ እኛ የጋዜጠኝነትን ስነ ምግባር ተቀብለው የሚሰሩ ከሆነ አነካቸውም የሚል መከራከሪያ ነበራቸው። እና ይሄ መከራከሪያ ደግሞ የሚደረገው ሩዋንዳ ውስጥ ታስታውስ እንደሆነ የዘር ማጥፋት ሙከራ ተደርጎ ነበር። አክቹዋሊ የዘር ማጥፋትም ተፈጽሞ ነበርና በዛ የሚዲያ ሮል ነበር፣ የሚዲያ አስተዋጽኦ ነበር፣ በተለይ የሬዲዮ ጋዜጠኞች ነበር የሚል ክርክር ነበር። የዓለም አቀፉ ማህበረሰብ እንደዚህ አይነት ክርክር ማነው መከራከሪያ ሲቀር ብዥታ ውስጥ የመግባት ሁኔታ እንትን አለው፣ ጸባይ አለው። ግን ፍቃዱን ከከለከሉም በኋላ ያው የት ጋር ጥፋቱ እንዳለ በግልጽ የታየበት አጋጣሚ ይመስለኛል። እና ከጎዱም በላይ እነሱ ተጎድተውበታል ነው የምለው። ስርዓቱ እርቃኑን እንደቆምም ታይቶበታል። በዛ መሀል ምናልባት የአሜሪካ ልኡካን ወደ ኢትዮጵያ በተጓዙበት ወቅት ለምንድን ነው ፍቃድ ማሰጧቸው ተብሎ ሲጠይቁ አቶ በረከት ይቅርታ መጠየቅ አለባቸው አሉ። ይሄ አሁን ይቅርታ አንጠይቅም ያልነው እኮ ያን ጊዜ ለሁለተኛ ጊዜ ነው። አይ ግን አስገራሚው ነገር ፍርድ ቤት ነጻ ብሎን ነው የወጣ ነው። እና ፍርድ ቤት ነጻ ያለውን ሰው አቶ በረከት ይቅርታ ይጠይቁ አሉ። ይቅርታ ይጠይቁ፣ ይሄ ነው የማንበርከክ ነው እኮ እነሱ የሚፈልጉት ምንድን ነው? አይ በፈረንጆችም ፊት ራሳቸውን ማዋረዱ እንጂ ፍርድ ቤት ነጻ ያለውን ሰው ይቅርታ ከጠየቁ ነው ፍቃድ የምንሰጣቸው የሚል ነገር። ለምኑ ነው ይቅርታ የምንጠይቀው? የእነሱ ፍርድ ቤት ነጻ ያለውን ሰው እንግዲህ ብዙ ጊዜ የኢህአዴግ ሰዎች አካባቢ ያለ እንትን ነው። እና እኔ እንግዲህ ፈረንጆቹ ምናልባት በወቅቱ የአሜሪካ የውጭ ጉዳይ ሚኒስቴር የሰብአዊ መብት ቡድን መሪው መሰሉኝ ኢትዮጵያ የተጓዙትን ለእሳቸው ያን የተናገሩት ልክ ነው። በኋላ ደውለው ለእኛ ነገሩን፣ እንደሱ የአሜሪካን ኤምባሲዎች ደውለው ለእኛ ነገሩን። ያው ይቅርታ ፈርሙና ፍቃዱ ይሰጣችኋል አሉን። እኛ ባላጠፋ ነው ጉዳይ ይቅርታ አንጠይቅም ብለን አቋም ወስደናል። በወቅቱ በነገራችን ላይ አንተም እንደምታስታውሰው እኛ ይፋ አላደረግ ነው ይሄን ነገር። ያው አጉል ጀግና ሆነን መውጣት እኛም ከዛ በኋላ አንፈልግም በማለት ነው ያን እንትን ያለው። የተወሰነ ሰው ያው ከእስር ቤት የወጡት ይቅርታ ጠይቀው ወጥተው ስለነበር ከእነሱ ጋር በኮንትራስት እኛ ራሳችን እናገዝፈን እኛ ይቅርታ አንጠይቅም ብለን ደረሳችን እናንፋን በሚል ምክንያት ነው ያላወጣ ነው። ግን እኔ ያንን ውሳኔ በጣም አከብረዋለሁ። ያን ጊዜም በኋላ አሁንም የተደገመ ነገር ነው። ባላጠፋ ነው ነገር ይቅርታ መጠየቅ አልነበረ ብለው ረዥሙን መንገድ አስጓዘን። እርግጥ ያን ጊዜ ይቅርታ ፈርመን ያንን ፍቃድ አግኝተን ልንሰራ እንችል ነበረ። ግን ለራሳችን ክብር አይኖርም ነበር፣ የህሊና ሸክም ይኖርብን ነበረ፣ ኢፌክቲቭ መሆን አንችልም ነበረ። በዛ ሁኔታ ውስጥ የህሊና ሸክም ይዘን ኢፌክቲቭ ታጋይ፣ ውጤታማ ታጋይ መሆን አንችልም ነበር። እና ረዥሙን መንገድ ነው የመረጥነው፣ አቋራጩን መንገድ አልመረጥንም። ረዥሙ መንገድ ደግሞ አዋጥቶናል አለው። እንደ ግል ብቻ አይደለም እንደ ሀገር ስርዓቱን በትክክለኛ ገጽታው ለህዝብ፣ ስርዓቱን በትክክለኛው ገጽታው ለዓለም አቀፉ ማህበረሰብ ለማሳየት አስችሎናል። ትግሉን ትንሽ እንትን ብሎታል። እርግጠኛ በግል ትንሽ አርዝሞታል። እንደገና ደግሞ እኛንም በግል ጎድቶናል። አክቹዋሊ ትግሉን አረዘመው ማለት አልችልም፣ ራሴን ላስተካክል። ትግሉን አላረዘመውም፣ ግን እኛም በጣም ጎድቶናል። በግል ደረጃ ወደ ስደትም አምጥቶናል፣ በኋላም እኔን ወደ ስር ጎድቶናል። ግን መጨረሻ ላይ አሁን ለራሳችን ክብር አለን። እኛ ልበ ሙሉ ነን፣ የህሊና ሸክም የለብንም። ይሄ ደግሞ ትልቅ ነገር ነው ብዬ አስባለሁ ለማንኛቸውም ሰው። አዎ ከዛ በኋላ እንደገና አንዳንድ ሰዎች መክረውን ከሰሷቸው የሚል ነገር መጥቶ ነበር። ወደ ፍርድ ቤትም ሄድን። ያው ትንትን አለብን። ልክ ነው። ፍርድ ቤት ሄደን ተፈረደብን።
እንግዲህ እሱን ነው ምናልባት ለወደፊት እንደው ኢትዮጵያ የፍትህ ስርዓት በኢትዮጵያ የፖለቲካ ሂደት ላይ ለሚጽፉ ሰዎች የፍርድ ቤቱ መከራከሪያ የሚያስቀው በፍርድ ቤቱ ምንድን ነው? ፍርድ ቤቱ ከፍተኛ ፍርድ ቤት ጥፋተኛ ብሏቸዋል የሚል ነገር አመጣ። ጥፋታ አክቹአሊ ሁለት ጊዜ ነው አሁን አስታውስኩኝ። ምንድነው መጀመሪያ ለኛ ተፈረደልን ታስታውስ እንደሆነ በገንዘቡ ነው የመጡብን። ገንዘብ ክፈሉ ብለው ነበር 100,000 ብር ተጥሎብን ነበር እና 100,000 ብር ክፈሉ ፍቃድ ስንጠይቅ መጀመሪያ ወሰዱት እርምጃ ምንድነው ይቅርታ ጠይቁ ከመለት ጎን ለጎን የተጣለባችሁን ቅጣት 100,000 ብር ክፈሉ ብለው መጡ። እኛ ደግሞ ፍርድ ቤት ሄደን ታስታውስ እንደሆነ መከራከሪያ አቀረብን። ይቅርታ በይቅርታ የታለፈ ጉዳይ ነው፣ መንግስት ይቅርታ አውጇል። ስለዚህ በይቅርታ የታለፈን ጉዳይ እንዴት ነው መቀጫ የምንከፍለው ብለን መከራከሪያ ስናቀርብ ውሳኔውን የሰጠው ፍርድ ቤት የሁለተኛ ወንጀል ችሎት ማለት ነው፣ ውሳኔውን የሰጠው ቅጣቱን የጣለው ፍርድ ቤት አይ በይቅርታ የታለፈ ጉዳይ ነውና እንትን ማለት የለባችሁ መክፈል የለባችሁ ወደ ስራ መመለስ ትችላላችሁ በዛ በሚል መልኩ ወስኖልን ነበር። ይሄ ይግባኝ ይባልና የአቃቤ ጋግባኝልና ወደ ጠቅላይ ፍርድ ቤት ይወስደዋል። ጠቅላይ ፍርድ ቤት ግን ይሄንኛ ለከፍተኛው ፍርድ ቤት ውሳኔ ሽሮ ለመንግስት ይፈርዳል። ማለትም መቀመጫው ያ ዳኛ ማን እንደነበሩ ታስታውሳለህ? አንዴ ዳኛ አሁን በጠቅላይ ፍርድ ቤት ፕሬዝዳንት የጠቅላይ ፍርድ ቤት ዳኛ እንትን ይሆናቸው በነገራችንናል። እሳቸው በየትኛውም መድረክ ላይ ዋና ታርጌታቸው መንግስት ማስደሰት በኋላ ላይ እኔም እኛ ዓለም ላይ ፈርደዋል። አይ ምናልባት እንደው ብዙ እንዳልከው ፍርዙ የፍርድ ሂደት እንግዲህ ሰውን ትልል ይችላል። አሁን ያንን በፍርድ ማአት እንግዲህ ከምናውቀው አሁን ምናወራበት ጉዳይ እነሱ መነሻ አድርገን ስለማወራ ነው። ፍርድ ቤት የቅንጅት መሪዎች ሲፈቱ በእኛ ድርጅቶች ላይ የተወሰነውን ውሳኔ ጨምሮ በሀገሪቱ በይቅርታ ታልፏል ተባለ። ይቅርታ ህጉ ላይ ሰው ማለት የተፈጥሮ ሰውና በህግ ሰውነት የተሰጠው ይላል። የእኛ ተቋማት በህግ ሰውነት የተሰጣቸው ናቸው። በዚህ መሰረት የራሱ የወሰነው ፍርድ ቤት ቅጣቱ ታልፏል አለ። አይ እኔ አሁን አቶ ዳኜ እንግዲህ እንዲህ ጠቅላይ ፍርድ ቤት ፕሬዚዳንት የሆነ ሰው ዳኛ ገና ነበሩ ተሰብስበው ያኔ ዳኛ ናቸው። ዳኛ ያኛ ማል ዳኛ ናቸው፣ ግን የዋናው የወንጀልን ጉዳይ የሚከታተለው የዋናው እንግዲህ ይህ ሰው ይህንን ጨምሮ ማአት ነገር በዛ ላይ ተረማምዶ ነው። መጨረሻ ላይ ለማለት የፈለግኩት በዛ ላይ ተረማምዶ ነው። አሁን በታማኝነቱ እንደሆነ ጥያቄ በታማኝነት ስለዚህ ታማኝነት አክቹዋሊ ታማኝነት ብቻ አይደለም ፍጹም ታማኝነት ማንኛቸውም መንግስት ያመጣውን ክስ አሜን ብሎ በመቀበል መንግስትን ለማስደሰት እንደ ዋና ፖሊሲ አድርጎ በመንቀሳቀስ ውስጥ አልፈው ነው አሁን የደረሱበት ደረጃ ላይ ደረሱት እና ከፍተኛ የህሊና ዋጋ ከፍለውበታል ብዬ ነው ማስበው። መጨረሻ ላይ ግን እኔ ምንም አልጠረጠርም አቶ ዳኜ መጨረሻ ላይ ይሄ ሁሉ ካለፈ በኋላ እሳቸውም አሁን ካሉበት ቦታ ላይ ከተነሱበት በኋላ የህሊና ሸክም ይሆናቸዋል። ህሊና ካለ ጥሩ ነው። ምክንያቱም ይህን ሁሉ ነገር የዚህ ጋዜጣ ፍቃድ መስራት አለመስራት ምናም ጉዳይ ሌላ ነው። ግን በእንደዚህ አይነት የፍርድ ሂደት ብዙ ሰዎች በወህኒም በምንም መከራ የተቀበሉበት ብዙ ስቃይ ያዩበት ነገር አለ። በኋላ ለሁለተኛ ጊዜ ከኔ ጋርም ተገናኝተን ከአንዱዓለም ጋር ተገናኝተን ምንም ባፈጸም ነው ምንም በማናቀውም ጉዳይ በአንዱዓለም ላይ የ25 ዓመት እስር ጽንተዋል። በእኔም ላይ 18 ዓመት እስር ጽንተዋል። በሌሎችም ላይ እንደዛ ከሌሎች ከኛ ጋር አብረው በነበሩት በነ አበበ በነ ናትናኤል ወዘተ በተባሉት ላይ እንደዚሁ የቀረበው ማስረጃ ለታሪክ ተቀምጧል። ህሊና በነገራችን ላይ ህሊና ነገር ሳነሳ ማንም ሰው ህሊና አለው ብዬ አምናለሁ። እንትን ይለዋል እንጂ ሰፕሬስ ያደርገዋል እንጂ ይጫነዋል እንጂ ሙሉ ለሙሉ ሊያጠፋው አይችልም። የሰው ልጅ ሲፈጠር ከህሊና ጋር አብሮ ነው የተፈጠረው። አንዱ ያዳብረዋል፣ አንዱ ደግሞ ይጫነዋል፣ ሰፕሬስ ያደርገዋል። እና በዚህ መካከል ያለ ልዩነት ነው። እና ማንም ሰው ህሊና አለው ትክክል ሳይሰራ የህሊናው ይወቅሰዋል ብዬ አምናለሁና እዛ ውስጥ እርግጥ ተሳስቼ ሊሆን ይችላል፣ ግን ይሄ እምነት ነው። በዛ ውስጥ ያልፋሉ ብዬ ነው ማስባቱ ላይ እንግዲህ እሱ እንዳልከው ብዙ ህሊና መኖሩ ላይ አጠራጠርም። ህሊናቸው ሁሉንም ይወቅሳቸው አለ ወይ ወይስ ስለስነ ልቦና ባለሙያዎች እንተው የበለጠ እነሱ እንትን ይበሉት። በነገራችን ላይ ይህን ከዚሁ ጋር ላነሳ እንፈልገው ይህንን ስል እሳቸው ላይ ቂም ቋጥር ያለው አይደለም። ይህን በተለያየ አጋጣሚ ገልጨዋለሁ። ቂም ቋጥሬ አይደለም ይሄ የምናገረው። እኔ እሳቸው ይቅርታ መጠየቅ ሳያስፈልጋቸው
እኔ ቅርታ ብያቸዋለሁ። እሳቸውንም ሆነ ሌሎችን ማለት ነው እንደዚህ አይነት በደል ያደረሱብን በትግሉ ሂደት ውስጥ በደል ያደረሱብን ሰዎች ይቅር ብያቸዋለሁ። አሁን አቶ ዳኘን ባገኛቸው ሌላ ማንኛቸውንም ወንድሜን እንደማሳገኝ እንደምጨብጠውና ሰላምታ እንደምሰጠው እሳቸውንም ሰላምታ ሰጥቼ ነው ምጨብጣቸው። አሁን ትልቁ ነገር እንግዲህ በእንት ይቅር ማለትም ከዛም ባሻገር የኢትዮጵያ ፍርድ ቤቶች ህሊና ባላቸው ውቀትም ባላቸው ሰዎች መሞላት አለበት መመራት አለበት የሚለው ነው እንግዲህ የተጀመረው ነገር ትግላችንም ለዛ አዎ ወደዛ። ምክንያቱም እንደ አይነ ሰዎች ከሂደቱ ወጥተው በህሊናቸውም በህግም የሚመሩ ሰዎች ከኢትዮጵያ ወንጀለኛና ፍትሐብሔር ህጎች እንጂ ከአዲክ ፕሮግራም የማይጠቅሱ ሰዎችን ለባይት ነው ምኞታችን። በተለይ ፍርድ ቤቶች ላይ በጣም በአንድ ህብረተሰብ ውስጥ ያላችሁ ቦታ ከፍተኛ ቦታ ነው። ደግሞ ህብረተሰባችን ለዳኞች ያለው ክብር በጣም ከፍተኛ ነው እና ከፍተኛ ክብር ነው የሚሰጣቸው። ለዛ ክብር መጥነው መገኘት አለባቸው በያስባለሁ። አሁን ደግሞ ትምህርት ብቻ በቂ አይደለም። ትምህርት ያንድ ሰው ትምህርት ብቻ በቂ አይደለም። የሞራል ብቃቱ የሞራል ምግባሩ ወሳኝነት አለው። ለዳኝነት መሾምና ከፍተኛ ጥንቃቄ የሚሻ ተግባር ነው አንድን ሰው ዳኛ አድርጎ መሾም። አሁን እንግዲህ አንዱ እንዳልከው በቃት ጉዳይ ነው የህግ ትምህርት መማሩ ነው። መጀመሪያ ምናልባት በመጀመሪያዎቹ የፕሬሱ ዘመናት ውስጥ በዚህ በአዲስ አበባ ዩኒቨርሲቲ ወጡ በርካታ ሰዎች ዳኞች ነበሩ። 88 ዓመተ ምህረት ላይ ሌባ ዳኛው ተብለው ከተመነጠሩ በኋላ በአብዛኛው ሲቪል ሰርቪስ ከሚባል ተቋም የሚመጡ ሰዎች ናቸው። በኋላ ላይ እንዳየነው በእውነት በቅንጅት በኋላ በነበረ ሂደት ላይ ራሱ ህግ ጠቅሰው ህግ መሰረት አድርገው መከራከር ይችላሉ ወይ ኮመን ሴንስ ሳላቸው የሚባሉ ሰዎች ሁሉ ያየነበት ሁኔታ ነው። እና ከነዚህ ሁኔታዎች ኢትዮጵያ እንድትፈታ ነው እንግዲህ ተስፋችን። እውነት ነው። በነገራችን ላይ ሲሳይ ዚላንድ ማከለው ነገር ምንድነው ኢትዮጵያ ሰው ችግር የለባት በሁሉም ዘርፍ ጥሩ ዳኞች ሊሆን የሚችሉ ሰዎች አሉባት ነች። ጥሩ ጋዜጠኞች፣ ጥሩ የፖለቲካ ሰዎች በየዘርፉ ጥሩ የሰው ችግር የለባት የሰው ችግር የለብንም። ያለን የሲስተም ችግር ነው የስርዓት ችግር ነው። ያ አመቺ የምንለው ድባብ አመቺ የምንለው ስርዓት ሲመጣ እኔ ምርጥ ዳኞች እንዳሉ ምንም አልጠራጠርም። አመቺ ሁኔታ አመቺ መድረክ አግኝቶ ወደፊት መምጣት ነው ያልቻሉትና የኢትዮጵያ የፍትህ ስርዓት ማዳን የሚችሉ ሰዎች አሉን። ተስፋ መቁረጥ የለብንም። አሁንም መልሰን እንጠግነዋለን የሚል ተስፋ ነው ያለኝ። በፍትህ ስርዓቱ ብቻ ሳይሆን በአጠቃላይ ሰከት የሆነ ዲሞክራሲያዊ ስርዓት ሰከት የሆነች ሀገር መገንባት እንችላለን የሚል እይታ ነው ያለኝ። በባለሙያ በኩል በእርግጥም ኢትዮጵያ ብዙ እጥረት ያለባት አትመስልም። እንኳን ቀደም ሲልም በነበሩት አመታት በዓለም አቀፍ መድረክ እዚህ አሜሪካ መጥተው ተወዳድረው ከዓለም ተማሪዎች አንደኛ ወጡም እንደ ኮሎኔል ጎሽ ወልዴ እንደ አቶ ሰፋ ጫቦ አይነት ሰዎች እንደነበሩ በኢትዮጵያ ታሪክ ውስጥ አንብበናል። እንግዲህ ከዛ በኋላም በርካታ ባለሙያዎች እንዳሉ አሁንም እንዳሉ ነገም እናምናለን። ያው ግን መድረኩ ላይ ውቀት ሳይሆን መታመን አገልጋይነትም ስለሆነ እሱ የፈጠረው ክፍተት አለ። ሁለቱም ኤሌመንት አሉ ማለት ነው። አደርባይነትም አለ። እሱ የለብንም እያልኩኝ አይደለም። አደርባይነት ችግር ማህበረሰባችን ውስጥ ያለ ችግር በተለይ ባለ እንግዲህ መቼ እንደመጣ አላውቅም፣ ግን ባለፈው 40 አመታት ውስጥ በደንብ በጉሉ አይተነዋል። ያደርባይነትንም እንደ ችግር አድሬስ ማድረግ አለብን። ችግር ነው የማህበረሰባችን ህብረተሰባችን ውስጥ ሀገራችን ውስጥ የተከሰተ ችግር ነው ብለን እሱን እንደ አንድ ጉዳይ አንስተን በሱ ላይ መወያየት አለብን። እሱ ላይ መዝመትም አለብን። ግን ጎን ለጎን ደግሞ በጣም ጤናማ የሆነ በጣም የመርህ ሰው የሆነ የህብረተሰብ ክፍልም እንዳለ እንደውም አብዛኛው ህዝብ በዚህ ውስጥ በዚህ ቅርጫት ውስጥ እንዳለ መገንዘብ ያስፈልገናል። እዚህ አሜሪካ ያለውን ህብረተሰብ ተመልከት። እዚህ አሜሪካ ውስጥ ኢትዮጵያውያን ሰኬት መሆን ችለዋል። ከአሜሪካኖች ጋር ተወዳድሮ ማለት ነው። ከአሜሪካኖች ጋር ብቻ ሳይሆን ከመላው ዓለም ከመጡ ሰዎች ጋር እየተወዳደሩ ጥሩ ሰኬት መሆን ከቻሉት መካከል ኢትዮጵያውያን ይቆጠራሉ። አሁን በህክምና ዘርፍ ያለው መመልከት ትችላለህ። ኢትዮጵያውያን ዶክተሮች እዚህ በጣም ሰኬት ናቸው። ኢትዮጵያ ኢንጂነሮች፣ መሀንዲሶች እዚህ ሀገር በጣም ሰኬቶች ናቸው። ሳይንቲስቶችም እንደዚሁ ቅጣውን ማንሳት እንችላለን እንደ አንድ ምሳሌ። ነፍሳቸውን ይማርና እና የሰው ችግር የለብንም የስርዓት በጣም ትልልቅ ቦታ በጣም ስኬታማ ኢትዮጵያኖች እዚህ አስመስክረናል። እዚህ ስላስመሰከርን እዛ ሀገር ውስጥም አመቺ ሁኔታ ካለ ስኬት ሀገር መፍጠር የሚችል የሰው ኃይል አለ ማለት ነው። በተለይ ወጣቱ በነገራችን ላይ በተለይ አሁን አዲስ የተፈጠረው ከስር የበቀለው ወጣት በጣም ብቃት ያለው ነው።
በሀገር አቀፍ ደረጃ ብቻ ሳይሆን በዓለም አቀፍ ደረጃ ወጥቶ መፎካከርና መወዳደር የሚችል ነው። እንግዲህ ይሄ ወጣት የወጣው ሲሳይ በጣም ተበላሸ በምንለው የትምህርት ስርዓት ውስጥ ያንን አሸንፎ ነው አሁን በመላው ዓለም ውስጥ ተሰራጭቶ ስኬት መሆን የቻለው። በተለያዩ ዩኒቨርሲቲዎች ውስጥ ጥሩ ውጤት እያመጣ ነው እና ጥሩ የሰው ሀብት አለን። የሱሎትና የችሎታ ችግር ያለብን አይደለም። እሱ እንግዲህ በጣም ኤክሰፕሽን የሚባል ነገር ነው። በትምህርት ስርዓቱ ታግዞ አልፎ ብዙ ጤታማ የሚሆኑ ሰዎች ማየት ከባድ ነው። ምናልባት በዚህ በግል ትምህርት ቤት የሚማሩ በመንግስትም የሚማሩ ደግሞ አልፎ አልፎ እንደ ኤክሰፕሽናል የሚወሰዱ ነገሮች ካልሆኑ የትምህርት ስርዓቱ ያው የቅርብ ጊዜ ወጡ መረጃዎችም ከዩኒቨርሲቲ ግራጁዌት አድርገው አስተማሪነት ለመቀጠር ከተወዳደሩ 10,000 መምህራን ግራጁዌት ያደረጉ ማለት ነው። ከነዛ ውስጥ በተማሩበት የትምህርት መስክ 50% በላይ አምጥተው አስተማሪ መሆን የቻሉት 750 ምናምን ሰዎች አካባቢ መሆናቸውን ራሱ የትምህርት ሚኒስቴር ይፋ አድርጓል። እና በተማሩበት ትምህርት መስክ ማለፍ ያልቻሉ ሰዎች እንደገና የሚመጡ ልጆችን ሃይ ስኩል ደካማ የነበሩ ልጆችን ሲያስተምሩ የኢትዮጵያ የትምህርት ስርዓት በጣም ብዙ ባለሙያዎችም የሚያሳስባቸው የሚያስፈራቸው ይሄ ነው። ግን በዚህም ማለት ሆኖ ወላጅም ድጋፍ ይሁን በአንዳንድ አስተማሪዎችም እገዛ ይሁን ሰብረው የሚወጡ ልጆች አሉ። ስርዓቱ ደግሞ ቢስተካከል የበለጠ ትልቅ ቦታ እንደሚደረስ መቃሉ ይታያል። ደግሞ አንድ ኮንሽስም ነው በነገራችን ላይ አሁን አዲስ ወጣት ትውልድ የትምህርት ፖሊሲው ትውልድ ለመግደል የሚገድል መሆኑንም ያውቃል። እልህም አለበት ያን ኤክሰፕሽናል የምትላቸው ያንንም የታየም እልሁ ቁጭት እንዳለው ውስጥ ስላለባቸው ያንን አሸንፈው ወጥተው በመላው ዓለም ውስጥ ስኬት መሆን ሲችሉ እያየን ነው። እና ተስፋ ያለው ህዝብ አለ ለማለት ነው የፈለኩት። ችሎታ ያለው ህዝብ አለ ለማለት ነው የፈለኩት። ስኬት የሆነች ሀገር መገንባት የሚችል ህዝብ አለ ለማለት ነው የፈለኩት። እንግዲህ ስለ ትምህርት ስርዓቱም ስናወራ ከዩኒቨርሲቲዎቹም ጋር የሚያያዝ ነገር ስላለ እንደገናም ደግሞ ቀደም ሲል የአደርባይነቱ ነገር ስናነሳ ሁለቱንም አንድ ላይ ሊወክሉ ይችሉ ይሆን በሚል አንድ ሰው እንድላነሳ ፈለግኩ። በተለይ አዲስ ዩኒቨርሲቲ ውስጥ ህግም ፍልስፍናም ያስተምራሉ። በሌላም በኩል ዩኒቨርሲቲም ፕሬዚዳንት ሆነው አገልግሏልና ፕሮፌሰር እንድሪያስ እሸቴ በአንድ ወቅት አገር ቤት ከሚል ሸገር ሬዲዮ ጋር ቃለምልልስ ያደርጉ ይሄ አሁን ዛሬ እርሶ ፕሬዝዳንት የሆኑበት ግቢ ወይ ደግሞ የነበሩበት ግቢ በአፄ ኃይለ ሥላሴ ጊዜ ትልቅ የሀሳብ ፍጭት የሚደረግበት ነጻ ሀሳቦች የሚንሸራሸሩበት ተማሪዎች ስርዓቱን ንጉሱን የሚሞግቱበት ግቢ ነበር። ዛሬ እርሶ ፕሬዝዳንት ሲሆኑ ሀሳብ የማይንሸራሸርበት ግቢ ሆነ ተብሎ ሲጠየቁ አይ ያኔ የፖለቲካ ፓርቲ መመስረት ስለማይቻል ነው አሉ። ከምሬ ነው ማለት ከዛ በኋላ ጥያቄ መከተል ነበረበት አፈርኩኝ እኔ። እንዲህ አይነት በፕሮፌሰር እንድሪያስ በአቅማቸው በእውቀታቸው የሚታሙ ሰው አይደሉ። ግን ቅድም ያለው የአደርባይነት ነገርም የሚለውን የሚወክል ነገር መሰለኝ ልክ እንዲህ ብሎ ነው የመለሱት። እና ከዛ በኋላ ቀጣይ ጥያቄ ቢመጠየቁም እንደሚመልሱ አላውቅም። እና አውቆ ይተኛል ብትቀሰቅሰው አይሰማም ይባላል። እና ፕሮፌሰር እንድሪያስ አሜሪካን ሀገር የኖሩ ሰው ናቸው። ለረዥም ጊዜ 10ኛ ክፍል ሆነው ነው ወደዚህ የመጡት። እና የአሜሪካንን ማህበረሰብ የአሜሪካንን ሲስተም ጠንቅቀው የሚያውቁት ነው። ኢትዮጵያ ውስጥ ብዛህነት የሐሳብ ብዛህነትን የሚያስተናግድ ስርዓት እንደሌለ ጠንቀው ያውቁ ናቸው። እሳቸው እንደሚሉት ኢትዮጵያ ውስጥ አሁን የባህል ብዛህነትን የቋንቋ ብዛህነትን የተቀበለ ስርዓት አለ። በእሳቸው ግምገማ የሐሳብ ብዛህነትን ማስተናገድ የቻለ ስርዓት ግን አልተገነባም። ይሄንን በእንግሊዘኛ ጽሑፎቻቸው ላይ ታገኘዋለ። ወደ አማርኛ ሲመጡ ወደ አማርኛ ቃለ ምልልሶች ሲመጡ በተለይ ከመንግስት ሚዲያዎች ጋር ቃለ ምልልስ ያደርጉ ግን ይሄ ሐሳባቸው ይደበቃል። የእንግሊዘኛ ጽሑፋቸውን ግን ስታነብ ኢትዮጵያ ውስጥ የሐሳብ ብዛት እኔ ስላነበብኩት ነው የምነግርህ። ወደ እንግሊዘኛ ሲመጡ ቻለንጅም ስለሚደረጉ ፔር ሪቪው የሚባልም ነገር ስላለ የፈረንጆቹንም ትዝብት ስለሚፈሩ ይመስለኛል ኢትዮጵያ ውስጥ አሁን እንዳልኩ የቋንቋና የብሔርን ብዝሃነት የሚያስተናግድ ስርዓት አለ፣ የሐሳብ ብዝሃነት የሚያስተናግድ ስርዓት የለም ብለው ጽፈዋል። ይሄ ምን ማለት ነው? ወደ ፖለቲካ ቋንቋ ስንገባ ኢትዮ ዲሞክራሲ የለም ማለት ነው። የሐሳብን ብዝሃነት የሚያስተናግድ ስርዓት የለም ማለት ዲሞክራሲ የለም ማለት ነው። እና አሁን ሰጡ ላልከኝ ከሰጡ ካልከኝ መልስ ጋር ፍጹም ፍለፊት የሚጋጭ ነገር ነው። ኢትዮጵያ ውስጥ የፖለቲካ የሐሳብን ብዝሃነት ማስተናገድ የሚችል ስርዓት ከሌለ
የፖለቲካ ድርጅት ማቋቋም አይቻልም ማለት ነው። አትሊስት ኡነተኛ የሆነ የፖለቲካ ድርጅት ማቋቋም አይቻልም። ግን ኡነተኛ የፖለቲካ ድርጅትስ ቢኖር ኡነተኛ የፖለቲካ ድርጅት ከዩኒቨርሲቲው መድረክ ውጭ ስላለ ዩኒቨርሲቲው ውስጥ የሐሳብ ትግል ወይ ደግሞ ሐሳብ ነጻነት ይገደባል እንዴ? አይገደብም። እኔ ስለ መቼም ለስም ለሚሰማውም ያስገርማል ሳይሆን እንደው የሚቀፋ አይነት ነገር ነው። ከንደ በእንደዛ አይነት ደረጃ ካለ ሰው እንደውም ጭራሽ ወደ ዩኒቨርሲቲዎች ውስጥ የፖለቲካ ድርጅቶች ገብተው ቻፕተር ማቋቋም ይችላሉ። እንትን በአሁን እዚህ ሀገር ያንግ ሪፐብሊካንስ እና ያንግ ዴሞክራትስ የሚሏቸው አሉ በዩኒቨርሲቲ ካምፓስ ላይ። ስለዚህ ኢትዮጵያ ውስጥም በዩኒቨርሲቲ የፖለቲካ የሁሉም ፖለቲካ ድርጅቶች እንትኖች ቻፕተሮች ማለትም ማህበራት አቋቁሞ በነጻነት የሚንቀሳቀሱበት ሁኔታ ይኖር ነበር ዲሞክራሲ ቢኖር። ግን እንዳልኩ እሳቸው የሐሳብ ብዝሃነትን የሚያስተናግድ ስርዓት የለም እያሉ በአንድ በኩል በእንግሊዝኛ በሚጽፏቸው ጽሑፎች ላይ እንደገና ደግሞ በአማርኛ ቃለ ምልልስ ሲጠየቁ አይ ዩኒቨርሲቲ ውስጥ አሁን በሀገር ውስጥ ነጻነት አለ በሚል መንፈስ በእኛ ዘመን ዩኒቨርሲቲው የፖለቲካ መድረክ የነበረው የፖለቲካ ድርጅት ማቋቋም ስለማይቻል ነበር፣ ስለዚህ የግድ ወደ ፖለቲካ ውስጥ ገብተናል። አሁን ደግሞ የፖለቲካ ድርጅት ማቋቋም ስለተቻለ የግድ ወደ ዩኒቨርሲቲው የፖለቲካ መድረክ የሚሆንበት አስገዳጅ ሁኔታ የለም ማለት በጣም እኔ እርስ በርሱ የሚጣረስ ነገር ነው፣ ለትዝብት የሚጥል ነው። አሁን ዶ ግድ መንገድ ላንሳው ብዬ ነው። ሰፊ ነው እስክንድር። እንግዲህ አሟቸዋል፣ እግዚአብሔር ይማራቸው። እሱማ እግዚአብሔር ይማራቸው የምንለው እንግዲህ ከዚህ ከንትኑ ያው የእስር ቤቱን ከምርጫ 97 ማግስት የነበረውን ሁኔታም የመቶ ሺህ ወሩንም ሁሉም ነገር ተመለከተን። ከዛ በኋላ የዳግም እስራት ሁኔታ ነው የተከተለው። ዳግም ከመታሰረ በፊት በኢንተርኔት በአማርኛም በእንግሊዝኛም በስፋት አርቲክሎች ተጽፎ ነበር። በተለይ የአረቡ ዓለም አብዮት ከሰሜን ወደ ደቡብ እንቅስቃሴ በሚያደርግበት ሰዓት አክቲቭ ነበርክ። በዛን ወቅት ይመስለኛል አንድ የፌዴራል ፖሊስ ባለስልጣን ጠርቶ አነጋግረውም ነበር። እስቲ እንደው የነበረው ሁኔታ አስታውሰን። እንግዲህ ያን ቀን ጽፌዋለሁ፣ ግን ልድገም። ለእርግጥ ብዙ ሰው ያንን ለማንበብ እድል አላገኝም፣ በተለይ ኢትዮጵያ ያለ ተመልካች። ለምን በወቅቱ ኢንተርኔቶች እንትኖች ነበሩ፣ ብሎክድ ነበሩ። ስለዚህ ፕሮክሲ ከሌለ በስተቀር ዌብሳይቶችም አምሮክሲ እንዳሁኑ ፌስቡክ አልነበረም። ሶሻል ሚዲያ ገና አልሰፋም። ፌስቡክ ነበረች፣ ግን እሷም ለማህበራዊ ጉዳይ ጥቂት ሰዎች፣ ጥቂት ወጣቶች ነበሩ የሚቀመጡበት እና ብዙ ሰው እጅ የገባ አልመሰለኝም። እና ለማስታወስ ያህል ያው እንዳልከው እኔ አርብ ሁል ጊዜ ለአንድ ዓመት ያህል በተለያዩ ዌብሳይቶች ላይ የሚወጡ ጽሁፎች አወጣ ነበረ። እና በዚህ ሂደት ውስጥ ያው የአረብ ስፕሪንግ ይከሰታል። የአረብ ስፕሪንግ ሲከሰት እነሱን የሚመለከቱ ጽሁፎች አወጣ ነበረ። ግን አንድ ለየት የሚያደርገው ነገር ምንድን ነው? የአረብ ስፕሪንግ ከመጣ በኋላ ኢትዮጵያ ውስጥ ትንሽ የተወሰኑ ጋዜጦች የሚንቀሳቀሱ ጋዜጦች ነበሩ። እነዛ ጋዜጦች እኔ ኢንተርኔት ላይ ማወጣውን ጽሁፍ እየወሰዱ እየተረጎሙ አማርኞቹንም በቀጥታ ማስተናገድ ጀመሩ። ከዛም በተጨማሪ እኔ በሬዲዮዎቹ ላይ ቃለ ምልልስ መስጠት ጀመርኩኝ፣ በአሜሪካ ድምጽ ላይ፣ በጀርመን ድምጽ ላይ፣ በወዘተዎቹ። ስለዚህ ያ መልእክት ስለ አረብ ስፕሪንግ የአረብ ስፕሪንግን መልእክት እኔ እንትን ሆንኩኝ፣ አውትሌት ሆንኩኝ፣ ያው ገላጭ ሆንኩኝ ማለት ነው። እና ይሄ መንግስትን አላስደሰተም። ስለዚህ አንድ ቀን አስታውሳለሁ፣ አርብ ቀን ነው፣ ጽሁፌ የሚወጣበት ቀን ነው። እኔ ጽሁፌን ወደዚህ የሚልከው በኢትዮጵያ አቆጣጠር ከቀኑ 9 ሰዓት አካባቢ ነው። ስለዚህ እስከ 9 ሰዓት ድረስ እሰራለሁ። በየኢንተርኔት ቤቱ እየዞርኩኝ ነው የምሰራው፣ ማለትም እየመተው ማለት ነው። እዛው መትቼ ኢንተርኔት ውስጥ ቁጭ እየመትቼ ነው የምልከው እና ወደ 7 ሰዓት ተኩል ይመስለኛል 7 ሰዓት ተኩል ድረስ መትቼ እስቲ ቆይ ትንሽ ቡና ለጠጣ ብዬ ብድግ ብዬ ከኢንተርኔት ቤት ወጥቼ እንትን ላይ ወደ ውጭ የሚያስወጣኝ ደረጃ አለች። ወደዛች ደረጃ ላይ ስደርስ እዛ ደረጃ ላይ ስደርስ አንድ ደህንነት ሲቪል የሚለብስ የደህንነት አባል እና አንድ ሬዲዮ የያዘ ፖሊስ እና ሁለት ደግሞ በጣም ጡንቻ ያላቸው መትረየስ ክላሽን የያዙ እንትኖች የፌዴራል ፖሊሶች በር ላይ ጠብቁ፣ በር ላይ ደረጃው ላይ እንገናኛለን እና ያሲቭ ይህ ነው ቦሌ ነው አይደለም፣ ፒያሳ ነው። ፒያሳ ታውቀው እንደሆነ አሁን ወደ ብሔራዊ ሆቴል አካባቢ ነው። ብሔራዊ ሆቴል ያቺ ወደ ጣይቱ ሆቴል አካባቢ ማለት ነው። ወደዛች አካባቢ አንድ ፎቅ አለ። እዛች ያለች አንድ ኢንተርኔት ቤት ነበረች እና እዛች ጋር ስደርስ ያሲቪሉ ለሬዲዮ ላይ ያዘው ሰው ይሆናላችሁ ይሄ ነው ብሎ እንትኑ ያሳየዋል። እንደዚህ በጭንቅላቱ እንደዚህ ወደ እኔ ያመለክታል። ትፈልጋለህ ይለኛል።
እሺ ብዬ ያው ኖርድና አንድ ቶዮታ ላንድ ክሩዘር ተጠብቃለች እዛ ውስጥ መጥራ ምን አማሳዩ ምንም ምንም እንደዚህ አይነት ነገር የለም እንዳልኩ አስፈሪ ሁኔታ ነው በዛን ሰዓት ላይ ደግሞ የአረብ ስፕሪንግ ጉዳይ በጣም እንትን ስለነበረ በጣም ሆት ስለነበረ አመጣጣቸው ሁሉ በሚያስፈራ ሁኔታ ነበር እዛ ታች አካባቢ ሌሎች እንትኑ ላንድ ክሩዘር ላይ ሁለተኛ ላንድ ክሩዘር አለች እዛ ላይ የተጫኑ ፖሊሶች አሉ እንዳልኩ እኔ ጋር የመጡት 3 ናቸው ሁለቱ ክላሽን ይዟል ወጣቶች ናቸውና ጥንቻቸው በጣም የዳብጥ የጠረምና አስፈሪ ሁኔታ ነበር ስለዚህ መጥራምጡ ምንበትም ሁኔታ ነበር እናል ማናቸውም ይዘኝ ሰዎች ነው ምን ያዩ ነበር እንዴ በቃ ይሄ በሚሆንበት ጊዜ አካባቢ ውስጥ ተረብ እንትን አለ በጣም ተረበሸ ማለት ይችላል ያው ሁሉም ሰው እዛ አካባቢ ቆሞ ማያት ጀመረ ለማናቸውም አጭር ዲስታንስ ነች ከነበርኩበት ደረጃ እነሱ ታች ነበሩ ይዘውኛ ወጡና መኪናው ስከተው በከፍተኛ ፍጥነት ነው ማለት በከፍተኛ ፍጥነት በደጎል አደባባይ ዙረው በቸርችል ጎዳና አውርደው ፌደራል ዋና መስሪያ ቤት ያደርሱኛል ያናገሩ ነበር አላናገሩኝ ምንም አላናገሩኝ ፊትን ያስቀፍ ፊትን ያስቀመጠኝ ምንም አይነት መኪናውስ ምንም አይነት ነገር አላለኝም በኋላ እዛ ፌደራል ዋናው መስሪያ ቤት ያደርሱኛልና በኋላ በፊት ለፊቱ ሳይሆን የመኪና ማስገቢያ አለ የመኪና ማስገቢያ ውስጥ በጎን በኩል ወደ ቼምበር ስቴት በኩል ባለው በኩል ለክ ሲደርስ በደም የሚታወቁ ናቸው ከኋላ ሌላ መኪና አለ እኛ ያለንበት ደግሞ አለ እና እዛ ስንደርስ በር ተከፈተላቸው ውስጥ ገባና በር ጋር ቆመ ወረድ አለኝ ይሄ አሁን እንትን ያለው ወኪ ቶኪ ያዘው ፖሊስ ነው ያ ኦፊሰር ነገር ነው ወረድ አለኝ ወረድኩኝ ወደ ዋናው እንትን ገባን ወደ ዋናው መስሪያ ቤት ገባን ወደ ዋናው መስሪያ ቤት ጋር ስንደርስ መፈተሻ ነገር አለች እንደዚህ በማሽን መፈተሻ ነገር አለች እዛ ጋር ፖሊስ ቁጭ ብሏል እና እዛ ጋር ስንደርስ እሱ ሽጉጡን አወጣና ሰጠ እና እዛ ለተቀመጠችው ሴት ነበረች አስተውሳለሁ ኮሚሽነር አለ እንዴ አላት አለ አለች ማንንም ማለት እንደሆነ አልገባኝም ግን ኮሚሽነር አለ ወይ ብሎ ሲጠይቃት እኔ በጊዜ የነበሩትን ወርቅ ነገበ ይሆን የተረጠርኩት ኮሚሽነር ስላለ ምክትል ምናምን የሚል ነገር አልጨመረበት ኮሚሽነር አለ እንዴ ያለው አንተ ብሎ ነው የጠየቀው አለ ስትላጅ ይዞኝ ሄደ አምስተኛ ፎቅ ላይ ነው አስተውሳለሁ እየቆጠርኩኝ ነበር አምስተኛ ፎቅ ላይ ሄድና አንድ ቢሮ ገባን ጻፍ ያው ጋር ገብተን ቁጭ አልን የተወሰነ ጊዜ ስልክ ደውላ ውስጥ ነገረች መምጣታችንን ትንሽ ቆይተው ግቡ ተባለን ውስጥ ገባን ውስጥ ስንገባ ሁለት ሰዎች ናቸው ያጋጠሙን አንድ ኮሚሽነር የተባለው ሰውና ሌላ አንድ ቀላ ያለ ሰው ደግሞ ቁጭ ብሏል እነሱ ናቸው እዛ ስደርስ ጠረጴዛው ላይ ጽሁፎች በሙሉ ተደርድረዋል አሁን ከኔ እኔን እዛ ድረስ ያደረሰኝ ፖሊስ አሁን ውጭ ነው እሱ ከኔ ጋር አልገባም እኔ ብቻዬን ነው የገባሁት ግባ ነው ያለ ግባ ነው ያለኝ እዛ ገባሁ ያው ቆንጆ ቢሮ ነው ገባሁ ትልቅ የቆዳ ሶፋ አለ ቤት የሌለ ቆዳ ሶፋ እሱን እያመሰገንኩኝ ቆዳ ሶፋው ላይ በደምብ ተመችቶኝ ቁጭ አልኩኝ እና ጠረጴዛው ላይ እንዳልኩ እንትን አለ በጽሁፎች ያለ እና ከዛ በኋላ ያ ኮሚሽነሩ እየተቆጡ ምንድነው መጽፈው ይሄ ማን ነው ኮሚሽነሩ ምክትል ኮሚሽነር ናቸው ብዬ ነው የገመትኩት ስማቸውን አላቅም ጠይም መሆናቸውን ነው ያየሁት ያው የ60ዎቹ ትውልድ ናቸው ልበላቸው የ60ዎቹ ትውልድ መሆናቸው ግልጽ ነው እና ዛላይ በቃ የተቆጡ ይሄውና በጃችን ይሄውን አንተ አላርፋልክ እኛ አንተ ማሰርሰርች ትሆናለህ እኛ እንደውም በቃ ከዚህ በኋላ አንተን አናስርም አይነት ነገር በጣም ብዙ እንትን አለ በጃችን ላይ አንተን ለእስር ለታስረ የሚችል ማአት ማስረጃ ይዘናል ለማንኛቸውም ግን አንተን ማሰር በቃኛ ሰልችቶናል የሚል ነገር ተናገሩ ተቆጡ ብዙ እንትን አሉና መጨረሻ ላይ እኔ ከጨረሱ በኋላ ዝም በትግስት አዳመጥኳቸው ምርጫም አልነበረኝ እየተቆጡ ነው እንትናቸው ባለ ስልጣን ናቸው ዝም እየማዳመጥ መከለብኝ ከጨረሱ በኋላ እና ምንድነው እንዳቆም ነው ወይ ትዛዝ እየተሰጠኝ ያለሁት ጽሁፌን አቁም ነው ወይ ያለኛ ያለው መንግስት አልኳቸው አይኛ አቁም አንልህም ግን ካንተ አንተን ከዚህ በኋላ ማሰር እንደሰለቸን እንድታቆም ነው ሰለችቶን ከዚህ በኋላ በቃ የሚል ማስተንቀቂያና በደንብ እንትን በልበት በቃ ቀይ መስመር አልፋል የሚል ማስጠንቀቂያ ሰጡኝ በዚሁ ያው ምንም ለማለስ መችለው ነገር አልነበረም በወቅቱ
አመስግኘ እንደውም እግዚአብሔር ስትልኝ ብዬ ጥሩ ማስተንቀያው ማስቀደሙ ስለተሰጠኝ አመሰግናለሁ ብዬ ወጥቼ ሄድኩኝ። በኋላ ባረሳው በነገራችንና ወደ ቢሮአቸው ሲገባ እያንዳንዱ ነገር ካላስከታቸው ሁሉ ተፈተሽኩኝ። ተፈተሽ የነበረችኝ እያንዳንዱ ነገር ከማሽኑት ማለት ነው ከማሽኑት እዛሽ በሯጋ ከመግባት በፊት አንድ ተለቅምልህ እሱ ምንት ነው ባለ ስልጣን ነገር ነው ዝም ብሎ ተራ ፖሊስ አይደለም ሲቪል ለበሰ ነው መጣ ተክላላ ከላስከታቸው ፈተሽኝ እና ኡስቴ ላይ የነበረች በሙሉ ነገር ተረከበኝ። ስገባ በቃ ላይ ምንም አልነበረም እና ሱወጣ ከዛ ውስጥ ይጃቸው የነበሩትን ጽሁፎች ለዛ ሳምንት ሳዘጋጅ የነበረውን ጽሁፍ ጽሁፍ ያ በእጅ ጽሁፍ እጅ ላይ እጅ ጽሁፍ ጽፌ ነው መመታው ያንን ሁሉ አልተመለሰልኝም። ያ ስልኬ ምናምን ተመለሰልኝ ጽሁፍ በእጅ ላይ አስኩትም በሙሉ ጽሁፍ መልሰው አወጡኝና መኪና ውስጥ አስገብተው እስከ ሜክሲኮ ድረስ ነው መሰለኝ ሊመልሱኝ የፈለጉት። ሜክሲኮ ጋር ነው የወረድኩት። ልክ ብሔራዊ ቲያትር አካባቢ ስንደርስ ስልክ ይደወላል እና ያ ጎኔ ቁጭ ብሏል። አሁንም ልክ ባመጣኝ መንገድ ነው የሄደው። ጋቢና ቁጭ ብለን ነው የምንሄደው። በኋላ ይደወልና እንግዲህ የሚመስለኝ አለ ወይ ነው ያለው። አዎ አለ ሲል ሰማኛል። ውስጥ ምን እንደሚነገር አለ። አዎ አለና መኪናውን ወደ ዳራ ቆማት አለ አለና ትንሽ አዳመጠና ትንሽ ቆየን። እንደሚመስለኝ አንድ ነገር እየተነጋገሩ ነው እዛ። በኋላ ትንሽ ቆየንና እንደገና አንድ ነገር ሲያዘው ብሔራዊ ቲያትር ጋር ወስዶ ጣለኝ እዛው ተለያየና በዚህ መንገድ ማስተንገቂያ ተሰጥቶኝ ነበር። ያው ማሰር ሰርችቶናል ምን ማለት እንደሆነ ይገባል። ከዚህ በኋላ ብናገኝን ገላለው ሌላ እንትን ነው። ያው ከባድ ማስተንገቂያ ነው። ይሄንን በቀላሉም ተወስዶ ማስተንገቂያ አይደለም። እንዳልኩ ስገባም ኮሚሽነር አለ እየተባልኩኝ ነው የገባሁት። የገባሁትም ትልቅ የጸሐፊዋ ቢሮ ራስ ወጣም ትልቅ ነው። እንኳን ኮሚሽነሩ ትልቅ በፌደራል ፖሊስ ውስጥ ላይ ያለው ትልቅ ባለ ስልጣን ነውና በዚህ ደረጃ ነው። እንግዲህ ከዋናም ኮሚሽነሮች በላይ ያለው የሚባሉ ማለት ከላይ የሚቀመጡት ዶክተር ወርቀና ወይንም በኋላ ሰፋቢው የሚባሉም ዋናው የቲፒኤልኤፍ ታጋይ የነበሩት አብርሃም አንጆስ ወይ አብርሃም አን ነው ካልተሳሳትኩ ማቸውም በጊዜው ዘነጋውት እና አሁን ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ በቅርቡ ከስልጣናቸው ከተነሱ የፌደራል ፖሊስ ኃላፊዎች አንዱ ናቸው። የወንጀል መከላከል ወይ ምርመራ ክፍል ኃላፊ የነበሩ ናቸው። እኔ እነዚህ ስማቸውን እውነት ለመናገር ማን እንደሆነ አላውቅም። ምንም አይነት ነገር እንትን የለም። ምንም አይነት የለም ነገር ላይ ላይ የለም። አንድ ነገርኝ አላውቅም። ለማንኛቸውም ያው ትልቅ እንትን ናቸው። የ60ዎቹ እንዳልኩ የ60ዎቹ ቅሪት የ60ዎቹ ትርፋት እንግዲህ ያው ፌደራል ፖሊስ ውስጥ ወሳኝ ሰው ምክንያቱም ብዙ ጊዜ የሚባል ነገር አለ ከላይ ከሌላው ከባዴንም ከወዴድም ከምንም ይቀመጣል ለታቾ ነው ዋና እንትም ፖሊስን ይመራሉ የሚባሉ ሰው ናቸው። ወደ 20 ምናምን አመት እዛ ቆይቷል። እንግዲህ በቅርቡ መነሳታቸው ነው። ስለዚህ ወይ ራሳቸው ወይ መስከረነት ይሰጥ ይሆናል። እስክንድርን ጠርቼ እንትልኩት መልካቸውን አላቀም መልካቸውን ባይ መተው አቃቸዋለሁ። ግን ያው እንደምታውቀው በፌደራል ፖሊስ መዋቅር ላይ ያሉ ሰዎች መልካቸው ብዙ ጊዜ አይታይም። ጌታቸው አሰፋም እኮ ፌደራል ፖሊስ ውስጥ ነበሩ ወደ ደህንነት ከመሄዳቸው በፊት። መልካቸውን ግን አንድም ቀን አይተናናቅም። ምናየው አንተ እንደምት እንዳልከው ምናየው ላይ ዋና ኮሚሽነሩን ብቻ ነው። ምናልባት አንዳንድ ጊዜ በህዝብ ግንኙነት ደረጃ የሚቀመጡት እናያለን እንጂ ሌሎችን አናቃቸው። እና እኚህን አሁን እንደ ድንገት እርግጥ አሁን ከይሄ ካለፈ አንድ 7 አመት ሆኖታል። ግን ከሰባት መቼም ቢሆን መልካቸውን አረሳው። ፎቶዎቹ በጋጣሚ ለረጅም ጊዜ አልታየም ነበር። በቅርብ ጊዜ ወጥቷል ፎቶዎቹ። ምናልባት አይተሳችሁ መሆናችሁን ታረጋግጥ ይችላል። እንዳልከው ግን የምመርጠው እኔ ከማረጋገጥ ይልቅ እንደዚህ አይነት ነገር ተፈጽሟል ብሎ ምስክርነት ቢሰጡ ነው። በእንደዚህ አይነት ሂደት ውስጥ ማለፍ ስላለብን ማለት ነው። አሁን የደቡብ አፍሪካ ምሳሌ ወሰድ እንደሆነ በይቅርታ ውስጥ ማለፍ አለብን ስንል የተፈጸሙ በደሎች በሙሉ ዝም ብለው መረሳት አለባቸው ማለት አይደለም። ጥፋቱን የሚያጠፉ ሰዎች ወደ መድረክ መጥተው እንደዚህ አይነት ነገር አድርገን ነበር ብለው እንትን ማለት አለባቸው፣ መናዘዝ አለባቸው፣ በህዝብ ፊት ማመን አለባቸው፣ አምነው ይቅርታ መጠየቅ አለባቸው። ያን ጊዜ ነው ይቅርታ የሚደረግላቸው። በዚህ ሂደት ውስጥ ማያልፉ ከሆነ ግን ለህግ ይቀርባሉ። ይሄ ስለ ደቡብ አፍሪካ ስላለው በደቡብ አፍሪካ ስለሄደችበት የይቅርታና የእርቅ ሂደት ብዙ ጊዜ ሰው የማይረዳ ይሄንን ነው። የተጠያቂነት ኤሌመንት የለውም ብሎ ያምናል። ግን የተጠያቂነት ኤሌመንት አለው። አንድ የሰብአዊ መብት ጥሰት የፈጸመ ሰው ወደ አደባባይ ወጥቶ የፈጸመውን ስህተት ካልተናገረ ካላመነ እና ይቅርታ ካልጠየቀ በስተቀር በዚህ ሂደት ውስጥ ካላለፈ በስተቀር ለፍርድ ይቀርባል። እንደማንኛቸውም
ተራ ወንጀለኛ ክስ ቀርቦበት ቅጣቱን ይቀበላል። በዚህ ሂደት ውስጥ ግን የሚያልፍ ከሆነ ግን ይቅርታ ይሰጣዋል። እንትን አለው ዋስትና አለው ጋራንቲ አለው። በዚህ ሂደት ውስጥ ማለፍ ብቻ ነው የሚጠበቅበትና በዚህ መንገድ ተጠያቂነት አለና ዘደው አፍሪካን በተለይ ስለ ደው አፍሪካ ይቅርታና የእርቅ ሂደት በመነጋገርበት ጊዜ ተጠያቂነት የለበትም ማለት አይደለም። ሁሉ ጊዜ ተጠያቂነት የሞራል ተጠያቂነት አለ። punitive justice እና restorative justice የሚባል ነገር አለ። punitive justice element የለበትም restorative justice ሁሉ ጊዜ አለ ለማለት ነው። ይሄን ወደ አማርኛ መተርጎም ይፈልጋል ለጊዜው ይሄን አልሞከረው እንትን ምናልባት የደው አፍሪካውን ምሳሌ ተስተለው አንድ አንድ ይሄ የትሩዘንድ ሪኮንሲሊሽን የሚለው ነገር ደው አፍሪካ ውስጥ እንትን ሲል የብሔራዊ አንድነቱ መንግስት ባወጣው አዋጅ መሰረት አድርጎ ነው። የብሔራዊ አንድነት መንግስት ሲባል አንድ ቡድን አይደለም የተጣመሩ ኃይሎች የፈጠሩት መንግስት ነውና በእንደዚህ አይነት ሁኔታ ውስጥ ካልሆነ ድረስ ያለውም ቡድን ራሱ በሆነበት ተዋናዮቹም ብቻቸውን ባሉበት ስለ እርቅና ምንድነው እውነትና የእርቅ ፈለላይ ኮሚቴን የሚባለው ነገር በእርግጥስ መመስረት ይቻላል ወይ? እሱ ነገር አይቻልም ሲሳይ ይሄ በጣም ሊሰመርበት ይገባል። የይቅርታው የእርቅና የእርቅ ሂደቱ የእርቅና የይቅርታው ሂደት በኋላ የሚመጣ ነገር ነው። ከዛ በፊት ቅድመ ሁኔታ አለ። አሁን የምንለው አሁን ለምሳሌ ጸረ ሽብር ህጉን የፕሬስ ህጉ ማንሳት የሲቪል ማህበረሰብ ላይ ያለው ህግ ይሄ በሙሉ በሁለተኛ ደረጃ የሚቀመጥ ነው። ይሄ ሁሉ በኋላ ሊመጣ የሚችል ነገር ነው። ዋናው የዚህ ሁሉ መሰረት የለውጥ ሁሉ መሰረት ይሄ ስር ነቀል ለውጥ የምንለው መሰረት ሁሉን አቀፍ ጉባኤ ተደርጎ ከሁሉን አቀፍ በኋላ ከጉባኤው በኋላ የሚመጣ ሁሉንም ድርጅቶች የሚያሳትፍ አንተ እንዳልከው የሽግግር መንግስት የአንድነት መንግስት ሲመሰረት ነው። እሱ ነው ሀገሪቷን ወደዚህ ወደ እርቅና ይቅርታ ሂደት ውስጥ የሚያስገባት የሚችለውና እንትኑን አንድ ፓርቲ ስልጣኑን በሞኖፖል ባያዘበት ሁኔታ ውስጥ አንድ ሀገር ወደ እርቅና ይቅርታ ሂደት ውስጥ መግባት አይችልም። ወደ ደቡብ አፍሪካ በሄደችበት መንገድ መሄድ አይቻልም። ወደ ደቡብ አፍሪካ በሄደችበት መንገድ ለመሄድ ሁሉንም ድርጅቶች የሚሳተፉበት የሽግግር መንግስት ብቻ ሳይሆን የሽግግርና የአንድነት መንግስት ቀድመ ሁኔታ ነው ይሄ ሊሰመርበት ይገባል። አዎ ብዙ ጊዜ አፍሪካን የእውነትና የእርቅ ኮሚሽን አመሰራረተን እንትን ሲሉ ወይ ደግሞ ሰዎች ተናዘው ካጥያታቸው ነፃ ይሆናሉ ከዛም በዛች ሀገር እርቅ ይወርዳል የሚለው ነገር ሲያመጡ ራሱ የእርቅ ኮሚሽኑ ሲዋቀር ያለበትን ሂደት እሱንም ግምት ውስጥ ሳይገባ እንደነ የሚነሳ ነገር አለ። የእርቅ ኮሚሽኑ የተቋቋመው ብሔራዊ አንድነት መንግስቱ ያቋቋመው በዛ አዋጅ መሰረት ይወጣ መሆኑ እሱ እንደው እግረ መንገዱንም ለማስተዋስ ነው። ትክክል። እሱ የሁሉ ነገር መሰረት ነው። የሁሉ ነገር ለዲሞክራሲያዊ ስርዓት ሽግግርም መሰረት ነው። አንድ ፓርቲ በሞኖፖል ስልጣን ባያዘበት ሁኔታ አንዲት ሀገር ወደ ሰላማዊ የሆነ ዲሞክራሲያዊ ሽግግር መሄድ አትችልም። ወደ ሰላማዊ ሆነ ዲሞክራሲያዊ ሽግግር ለመሄድ የግድ የብሔራዊ አንድነት መንግስት ያስፈልጋል። የሽግግር መንግስት ያስፈልጋል ማለት ነው። ይሄ የሽግግር መንግስት ሁሉም ድርጅቶች የሚሳተፉበት ነው፣ ኢህአደግን ጨምሮ ማለት ነው። ኢህአደግም የዚያ የሽግግር መንግስት የዚያ የብሔራዊ አንድነት መንግስት አካል ነው የሚሆነው። ያ መንግስት ነው መሰረቱን የሚጥለው። ያ መንግስት ነው ሀገሪቷን ለነጻ ምርጫ የሚያዘጋው። ያ መንግስት ነው ሀገሪቷን ለእርቅና ለይቅርታ የሚያዘጋጀው። ስለዚህ እንትኑ ፈረሱን ጋሪውን ከፈረሱ ማስቀደም የለብንም። የሚቀድመው ፈረሱ ነው፣ ፈረሱ ደግሞ የብሔራዊ አንድነት መንግስት ነው። የደቡብ አፍሪካ ሞዴል የምንለው እዚህ ነው፣ ወሳኝ ነው። እሱ በሱ መሰረት ላይ ነው ወደ ሰላማዊ የሆነ ዲሞክራሲያዊ ሽግግር መሄድ የምንችለው። በሱ መሰረት ላይ ነው ወደ እርቅና ይቅርታ መሄድ የምንችለው። ስለዚህ እሱ መታለፍ አይችልም። የሰላምን የምንለው ሁሉን አቀፍ ጉባኤ በምንልበት ጊዜ አላማው ግልጽ ሊሆን ይገባል። የዛ ውጤት ሊሆን የሚችለው ሁሉንም ድርጅቶች የሚያሳትፍ የብሔራዊ አንድነት የሽግግር መንግስት ነው፣ ሀገሪቷን ለነጻ ምርጫ የሚያዘጋጅ ማለት ነው። በጣም አመሰግናለሁ። ምናልባት እስክንድር አሁን ወደዛ ወደ ኮማንደሩ ማስጠንቀቂያ ጋር ስመጣ የአረቡ ዓለም አብዮት ማለት የቡአዚዝ አብዮት ማለት ነው። ቱኒዚያ ላይ ተቀሰቀሰ። ከዛ በኋላ በርካታ አፍሪካ ሀገሮችን እያዳረሰ ቤናሊን፣ ከዛም ሙባረክን፣ ጋዳፊን እያለ እስከ የመን ድረስ በርካታ ሀገር መሪዎችን እንትን ያለ ነው። ያው ህዝባዊ ተቃውሞ ህዝባዊ እንቅስቃሴ ነው።
ስለዚህ ያንን ነገር ኢትዮጵያ ውስጥ እንዲሆን ነበር ወነ እንዲሆን ነበር ስንከሰከስ የነበረውና እነሱ ይሄን ነገር ህግ ወጥ ነው ህግ በህግ መሰረት የተቋቋመ ስርዓት ባለበት ሀገር ውስጥ ይሄንን ስርዓት በህግ ወጥ በሆነ መንገድ እንዲፈርስ የሚደረግ እንከሰከስ ነው ብሎ ነው እንቀጥም ተሚሉትና ልክ አይደሉም ወይ አይደሉም ለምን አንድ ህዝብ ጭቆናን የመታገል ተፈጥሮ አይመጣለው አሁን ጭቆናን ሲታገል በየትኛው መንገድ ነው የሚታገለው የሚል ጥያቄ አለ አንዱ በኃይል መታገል መብታለው ይላል አንደኛው ደግሞ በሰላማዊ መንገድ ነው መታገል የሚል ብሎ የሚል ሐሳብ ሊነሳ ሊነሳ ይችላል ግን በሰላማዊ ትግል ይሄ ማለት በሰላማዊ ትግል ሰላማዊ ትግል ሲባል የጭቆናውን ስርዓት ተሸክሞ የጭቆናው ስርዓት መብቱን እንዲሰጠው መለመን ማለት አይደለም መለመን አይደለም ይሄ ስለ ሰላማዊ ትግል ያለው the most common misconception የመጨረሻው በቃ ሁሉ ጊዜ የሚደረገው ስህተት ይሄ ነው የሚፈጸመው ስህተት ነው ሰላማዊ ትግል ማለት መብትን ትለምናለህ ማለት አይደለም መጀመሪያ ቅድም እንዳልኩ በኃይልና በሰላማዊ መንገድ ትመርጣለህ የሰላማዊ መንገዱን ከመረጥክ በኋላ ያንተ ተግባር ሰላማዊ ትግልን የመረጠው ተግባር ስርዓቱን መብትህን እንዲሰጥ መለመን አይደለም መብትህን እንዲሰጥ አስገዳጅ ሁኔታ መፍጠር ነው አስገዳጅ ሁኔታ ፈጥረህ ነው እንግዲህ ገድለህ አይደለም አንተ ሞተህ ነው አስራህ አይደለም አንተ ታስረህ ነው አንተ ተሳድበህ አይደለም አንተ ተሰድበህ ነው አንተ የኃይል እርምጃ ወሰደህ አይደለም አንተ ላይ የሚወሰደው ለኃይል እርምጃ ተቀብለህ ነው ሆኖም ግን ስትራቴጂው ግን ዞሮ በሰላማዊ ትግል መብትህን የሚከበርበትን አስገዳጅ ሁኔታ መፍጠር ነው እንግዲህ ባምባገናዊ ሀገራችን ውስጥ እንዴት ነው እንደዚህ እንዴት ነው አስገዳጅ ሁኔታ የሚፈጠረው ለሚለው ጥያቄ አሁን እንደ ሞዴል ወሰድነው የቱኒዚያና የግብጽ ውስጥ የነበረ በዛን ጊዜ የተከሰቱት ነገሮች ነው ከዛ በፊት እኮ የቀለም አብዮት ተብሎ በሚጠሩት የምስራቅ አውሮፓ ህዝባዊ አብዮቶች ውስጥ በዩክሬን በጆርጂያ ወዘተ የተደረጉ አብዮቶች ውስጥ ምሳሌዎች ነበሩ ግን በዛን ጊዜ በቅርብኛ ለማየት ይቻልነው የአረብ ስፕሪንግን ነበር ስለዚህ በሰላማዊ ትግል በመንልበት ጊዜ እነሱ እንደሚሉት ሰላማዊ ትግል ማለት መብት መለመን ማለት አይደለም ሁሉ ጊዜ አምባገነኖችን ተለማምጦ ማካቹ መብታችንን ስጡ ማለት አይደለም ሰላማዊ ትግል ማለት አስገዳጅ ሁኔታው መፍጠር ማለት ነው መብትህ እንዲከበርል መብትህን ማስከበር የሚቻለው አይተናል ያ ተጨባጭ ሞዴል ነበር በዛ መንገድ መሄድ አለብን ነበር እና የሰላማዊ ትግል ላይ ራሱ ኢሃደግ ሰላማዊ ትግል ነው የሚለው እነተኛው ሰላማዊ ትግል አይደለም ልመና አይደለም እነተኛው ሰላማዊ ትግል የተሐረር አደባባይ ነው እነተኛው ሰላማዊ ትግል እንዳልከው የነ ቦዚዝ በቱኒዚያ ውስጥ ተፈጠረ ነው ያ ማለት አስገዳጅ ሁኔታ መፍጠር ነው አስገዳጅ ሁኔታ መፍጠር ማለት ምንድነው ሀገሪቷን አንጋብርነብል ማድረግ ማለት ነው ማስተዳደር እንዳይችል የአምባገነናዊ ስርዓት ሀገር ማስተዳደር እንዳይችል ሁኔታዎችን መፍጠር ማለት ነው ይሄንን እንዳልኩ የምትፈጥረው በኃይል አይደለም አስገዳጅ ሁኔታውን በመፍጠር አይደለም ጎዳናዎችን ነጻ በማውጣት ነው አደባባዮችን ነጻ በማውጣት ነው በህዝባዊ ቤተኝነት ነው እና እነዛ ህዝባዊ ቤተኞች ደግሞ ብዙ ዝርዝር አላቸው ይሄን አስገዳጅ ሁኔታ የምትፈጥርበት ብዙ ዝርዝር አለበት እና ያን በተግባር አይተነው አሁን በግብጽ ውስጥ በዛ በወቅቱ አይተን የነበረው ምንድነው ተሐረር አደባባይ ዘጉ የታራ አደባባይን ይዘው ከዘጉ በኋላ ትምርቶች ቆሙ በኋላ መንግስት ስራ ቤቶች ቆሙ በአጠቃላይ ሀገሪቱ ውስጥ ያለው ማንዳቸውን ማለት እንቅስቃሴ ቆሙ ያን ጊዜ ነው አሁን ሀገር ማስተዳደር አልቻለም ማለት ነው ገዢው ፓርቲ ስለዚህ የግድ ለህዝቡ ጥያቄ ምላሽ መስጠት ነበረበት ያንን ጥያቄ ደግሞ መልሷል ያ ሙባረክ መውደቅ ነው ነጻ ምርጫ መደረግ ነው ያ ደግሞ በሂደት ተፈጽሟል እርግጥ ከዛ በኋላ የመጣው ነገር በሌላ መንገድ ሄዷል ግን ህዝባዊ ትግሉ ግን ግቡን መጥቷል ስለዚህ እኛም ያንን እንዳሪያ መስራታችን ትክክል ነው ይሄ ሰላማዊ ትግል የምንለው ይሄ ደግሞ መብታችንን እንዲሰጠን ለመለመን አይደለም ሰላማዊ ትግል የምንለው በሰላማዊ ትግል ሄደን አስገዳጅ ሁኔታዎችን ለመፍጠር ነው አስገዳጅ ሁኔታዎችን ፈጥረን ይሄ ደግሞ መብታችንን እንዲያከብር ማድረግ ነው ስለዚህ እሱ ትክክለኛ ሞዴል ነበር አሁንም በዛ መንገድ ነው መሄድ ያለብን በነገራችን ላይ አሁን ብቻ ሳይሆን አምባገነናዊ ስርዓት እስካለ ድረስ ዲሞክራሲያዊ መብታችንን የሚሰጠን መንግስት እስከሌለበት ድረስ መለመን አይደለም መፍትሄው ኢትዮጵያ ውስጥ አስገዳጅ ሁኔታ በሰላማዊ መንገድ አስገዳጅ ሁኔታ መፍጠር ነው እንዳልኩ ገድለን ሳይሆን ሞተን የኃይል እርምጃ ወስደን ሳይሆን የኃይል እርምጃ ተወስዶብን ግን አስገዳጅ ሁኔታ መፍጠር ይቻላል እንትኖች በሀገሪቱ ውስጥ ያሉ የንግድ ተቋማቶችን በዚህ ሁኔታ ውስጥ መዝጋት ይቻላል
በሀገሪቱ ውስጥ ያሉት ቤቶች በዚህ መንገድ መዝጋት ይቻላል። የሀገሪቱ ውስጥ ያሉት የመንግስት መስሪያ ቤቶች በዚህ ሁኔታ መዝጋት ይቻላል። እነዚህ ሁኔታዎች ከተሟሉ ደግሞ ሀገሪቷን ማስተዳደር ያቅተዋል ማለት ነው አምባገነናዊ ስርዓት አምባገነናዊ መንግስት። ስለዚህ ያን የሀገሪቷን ማስተዳደር የቀን ተዕለት እንቅስቃሴው መምራት ሲያቅተው ወደ የህዝቡን መብት ማወቅ ይሄዳል ማለት ነው። ይሄንን ነው ሰላማዊ ትግል የምንለው፣ ይሄንን ነው ህዝባዊ ቤተኝነት የምንለው። ይሄ ደግሞ በዓለም ተቀባይነት አለው። ሰላማዊ ትግል ማለት ልመና አይደለም። ምናልባት እንግዲህ እዛው ላይ የኢትዮጵያ ውስጥ እየተካሄደ ያለውን ነገር ኢትዮጵያ ውስጥ በዲሞክራሲያዊ መንገድ ተመረጥኩ የሚል መንግስት ቢኖርም በዲሞክራሲያዊ መንገድ የተመረጠ አይደለም። ኢትዮጵያ ውስጥ ነጻ ምርጫ አልተደረገም፣ የተመረጠው መንግስት ህጋዊ መንግስት አይደለም ከሚል የሚነሳ ነው እንግዲህ ተቃውሞ። ግን የግብጽ አብዮት ሲታይ ሄዶ መጨረሻ ላይ መፍትሄ ያገኘው ያው የህዝቡ እንቅስቃሴ ቢሆንም ሁሉ ነገር ወደ ማረጋጋት የወሰደው ወታደሩ ነው። ወደ ቱኒዚያን ብንሄድ ተመሳሳይ ነገር ነው። የብዙ ሰዎች ስጋት ኢትዮጵያ የትኛውንም አብዮት ብታካሄድ በደርግ ጊዜ አብዮቱ ሲካሄድ ወታደሮቹ መጨረሻ ላይ መጥተው እንትን ብለውታል። አሁን ያለው የኢትዮጵያ ተጨባጭ ሁኔታ ወይንም በተለይ በወቅቱ በነበረው ተጨባጭ ሁኔታ ኢትዮጵያ ውስጥ ባለው ሁኔታ ኢትዮጵያ ሰራዊት የላትም። ስለዚህ ይሄን ነገር እንዴት መጨረሻ ላይ የግብጽ ወታደሮች ገብተው ነገሩን አደረጋጉት? ኢትዮጵያ ያላት የህወሓት ጦር አዛዦች የሚመራ ሰራዊት ነው። ስለዚህ መጨረሻ ለምን እንደሆነ የሚሆነው ኢትዮጵያዊ ወታደር ወይ ደግሞ ኢትዮጵያ የሰራዊት መዋቅር ባለበት ሁኔታ ውስጥ ነገሩ የት ጋር ነው የሚቆመው? ያልተፈቱ ነገሮች ነበሩና ምን ነበር ሊሆን የሚችል? አዎ ይሄ ጥሩ ጥያቄ ነው። እንግዲህ በግብጽና በቱኒዚያ የተደረገው የቀለማ ቤቶችን ወይም ህዝባዊ ቤተኝነት እንቅስቃሴዎች ጋር ስንመለከተው ኤክሰፕሽን ነው። በሌሎች ህዝባዊ ቤተኝነት በተደረገባቸው ሀገሮች ውስጥ ሀገሪቷ አንጋበር ቅድም እንዳልኩ አንጋበር ነው መንግስት አገር ማስተዳደር ሲሳነው ወደ ወታደራዊ መንግስት አይደለም ሄዱት። አሁን ቅድም አለው ወደ ኦል ኢንክሉሲቭ ዳይሎግ የተኬደ ግን አይደለም፣ ወደ ወታደራዊ መንግስት አይደለም። እኔ የምልህ የመጨረሻ ላይ ሀገሪቱን ለማረጋጋትም ቢሆን ሀገሪቱ ከህግና ስርዓት ሷ እንዲጠበቅ ስልጣን ላይ ያለው ቡድን ከሄደም በኋላ ህግና ስርዓቱን መጠበቅ እንዲጠበቅ የሚያደርገው ወታደሩ ነው። በኢትዮጵያ ተጨባጭ ሁኔታ ወታደሩ የዛው የመንግስት ቅርንጫፍ ነው። ማለትም ኢትዮጵያ ውስጥ ህወሓት የሚባል ቡድን ኢትዮጵያን ይገዛል። የዚህ ቡድን የሰራዊት ክንፍ የኢትዮጵያ ሰራዊት ተብሎ ነው የተቀመጠው። ስለዚህ ኢትዮጵያ የኢትዮጵያ መከላከያ ሰራዊት የላትም፣ ኢትዮጵያ የህወሓት ሰራዊት ነው ያላት። እና የህወሓት ሰራዊት ባለበት ሁኔታ ውስጥ እንዴት አድርጎ ነው ሰላማዊ ትግል ላይ እንትን ማለት የሚቻለው ነው? እንግዲህ ምልህ በነገራችን ላይ ኢህአደግ ደርግን አሸንፎ ስልጣን ላይ ከወጣ አሁን 30 ዓመት ሊሞላው ጫፍ ላይ ያለ ነው። 27 ዓመታት ነው። በ27 ዓመታት ውስጥ አዲስ ሰራዊት ተፈጥሯል። አዛዦቹ ግን ህወሓቶች ናቸው። ልክ ነው። ወደዛ ልመጣ ነው። በኢህአደግ ክፍል ውስጥ የነበሩ ናቸው አዛዦቹ። ከየት አሁን ሰራዊቱን የተመለከትክ እንደሆነ ከተራ ወታደር አንስተህ እስከ ሻለቃ ያለውን ሰራዊት የተመለከትክ እንደሆነ ባለፈው 27 ዓመታት ውስጥ የበቀለ ነው። ኢትዮጵያን ማለት ከሁሉም ቦታ ላይ የመጣን ይሄንን ማስተባበል እናውቀዋለን። ከዛ በላይ ያለው ኢህአደግ በትግሉ ዘመን የነበረ ኢህአደግ ታጋይ የነበረ ነው። አሁን ወደ አጼ ኃይለ ስላሴ ስርዓት ልውሰድ። በ66 የነበረው ሰራዊት ከኮሎኔል በላይ የነበረው እኮ ከአጼ ኃይለ ስላሴ ስርዓት ደጋፊ ነበር እኮ። ለዚህም ነው በደርግ ሲቋቋም ከኮሎኔል በላይ እስከ ሻለቃ ነው እንጂ ከሻለቃ በላይ ያለውን አንቀበልም የሚል ህግ ያወጡት። ከሻለቃ በላይ የነበረው ከኮሎኔል በላይ የነበረው በአጼ ኃይለ ስላሴ ዘመን የነበረው ሰራዊት ለስርዓቱ ታማኝ የነበረ ቢሆንም በታች ያለው ሰራዊት ከሻለቃ በታች ያለው ሰራዊት ግን ከህዝቡ ጋር ስለወገነ ከላይ የሚሰጠውን ትእዛዝ ለመቀበል ፈቃደኛ አልነበረ። ማዘዝ አልቻሉም። ማዘዝ ሳይፈልጉ ቀርቶ አይደለም። በጊዜው የነበሩት ኮሎኔሎችና ጀነራሎች ያንን የመጣውን ህዝብ አብዮት በኃይል የመደምሰስ በኃይል የመቀልበስ ፍላጎት ነበራቸው። እምቢ አላቸው ሰራዊቱ። አሁንም ያለው ሰራዊት በህዝብ ላይ እንዲዘምት እስከ መጨረሻው ትእዛዝ ቢሰጠው በሰራዊቱ ውስጥ ክፍፍል መፈጠሩ አይቀርም። የክፍፍል መፈጠሩ ብቻ አይደለም እምቢም እንደሚል እንዳልጠራጠርም፣ በተለይ ከሻለቃ በታች ያለው። ስለዚህ እኔ ከሻለቃ በላይ ያለው የሰራዊቱ አመራር ከስርዓቱ ወገነም አልወገነም የሚለው እኔ በሁለተኛ ደረጃ የሚቀመጥ ነው። ዋናው ሰራዊቱ እንደ ማስ
እንደ ማስ እንደ ሰራዊት ለሥርዓቱ እስከ መጨረሻው ድረስ ታዛዥ ይሆናል እስከ መጨረሻው ድረስ በህዝቡ ላይ የሚዘምት ሰራዊት ነው ወይ ያልከኝ እንደሆነ አይደለም አዲስ ሰራዊት አለ ይሄ ሰራዊት ደግሞ ከህዝቡ የወጣ ሰራዊት ነው ትዛዝ አይሰጠውም ማለት አይደለም ቀደም እንዳለው ሰራዊቱ አናት ላይ ያሉት ለሥርዓቱ ታማኝ ናቸው ብቻላቸው ሰራዊቱን ተጠቅመው እስከ መጨረሻው ድረስ አንድን ህዝባዊ ማዕበል የመቀልበስ ፍላጎት አለ እንደሚኖራቸው አልጠራጠርም ግን ህዝብ ላይ እንዘምታለን ካሉ ያንን ኤምቢ ሊል የሚችል ሰራዊትም እንዳለ አዲስ ሰራዊት እንዳለ ባለፈው 27 አመት ውስጥ የተፈጠረ አዲስ ሰራዊት እንዳለ ደግሞ አውቃለሁ በተጨባጭ አውቃለሁ ህዝባዊ ሰላማዊ ሆነው የህዝባዊ ምተኝነት እንቅስቃሴ ኢትዮጵያ ውስጥ ሊሳካ ይችላል የሚለው ይሄንን ታሳቢ አድርጌ ነው በኔ ጌታ በኔ መነጽር ማለት ነው አምናልባት እስክንድር እንግዲህ የነጉሱ ጊዜ ነበሩት ከሻለቃ እንዳልከው ከሌተና ኮሎኔል በታች ባሉት እርከን ላይ ነበሩ ሰዎች ናቸው ደርግን ያቋቋሙትና በኋላ ሂደት ውስጥ የገቡት ደርግን ያቋቋሙት ብቻ ሳይሆን ለሥርዓቱ ከዛ በላይ ነበሩት በሙሉ የሥርዓቱ ታማኝነት ናቸው የሚለውን መርሳት የለብንም አዎ ነበሩ በተለይ ከኮሎኔል በላይ የነበሩት በጣም ለሥርዓቱ ታማኝ ነበሩ ወደ ቤተ መንግስቱ ደግሞ የቀረቡ ሰዎች ናቸው እና ለሰራዊቱ ለማዘዝ ፈልጎ አልታዘዛቸው በነገራችን ላይ የተለያየ እንቅስቃሴ ነበር ላይ ከነበረ ተደራጅተው እነዚህኛዎቹ ተደራጅተው ቢመጡም ያው ዞሮ እነዚህ ሰዎች የሚደራጁበት አላማ ነበራቸው ማለት ስልጣን ሊፈልጉ ይችላሉ ከዛ ባሻገር በወታደሩ በኩል ያለ ብሶትና ምሬት አለ በአገር አቀፍ ደረጃ ያለ ብሶትና ምሬት አለ የነዚህ ድምሮች እነዚህን ሰዎች እንዲሰባሰቡ አደረጋቸው ሰራዊቱ ከህዝቡ ጋር አዎ ግን ያን የነበረው ሰራዊት ኢትዮጵያ ነች ከኢትዮጵያ ውጭ የሚያስባት ነገር አይደለም የለም አሁን ያሉት ሰዎች ደግሞ ኢትዮጵያ ሁለተኛ ደረጃ የምትመያው ሰዎች ናቸው ባብዛኛው የዋታጋዮች ትዛዝ አይቀበሉም ጀነራሎቹን አይቀበሉም ለማለት ያስቸግራል በሌላ በኩል ደግሞ እንደ ኢትዮጵያ ሳይሆን እንደ አማራ የተደራጀ እንደ ኢትዮጵያ ሳይሆን እንደ ኦሮሞ የተደራጀ እንደ ትግሬ የተደራጀ ሰዎች የተሰባሰቡበት ነውና ይሄን አስተባብሮ አንድ ነገር እንትን ቢል ወደ ተደራጅተው ተሰባስበው ልክ ደርግ የቃቋቋመውን አይነት ሁኔታ ፈጥረው ሀገሪቱን ከቀውስ ሊታደጓት ይችላል ወይ የሚለው ራሱን ተ የሚል ነገር ነው። አዎ ተደራጅተው እንደዚህ አይነት ማለትም እኔ የምለው ተደራጅተው ሀገሪቷን ከቀውስ ይታደጓታል ይልኩኝ አይደለም እኔ በህዝባዊ እንቅስቃሴ ሀገሪቷን ጫፍ ላይ ማለትም መንግስት ሀገርን እንዳያስተዳድር የማያደርግበት ደረጃ ላይ ከደረሰ መደምደማ መሆን ያለበት ወታደራዊ መንግስት ነው የሚል እምነት የለኝም። ሰራዊቱ ተደራጅቶ ከሻለቃ በታች ያለው ሰራዊት ማን ነው አመራር ተደራጅቶ ደርግን ይመስርት ሁለተኛውን ደርግ ይመስርት ይልኩኝ አይደለም መቋጫው መሆን ያለበት ሁሉን አቀፍ ጉባኤ ተደርጎ አሁን ቀድም የተነጋገርነው የብሔራዊ አንድነት መንግስት ይቋቋም መቋቋም አለበት ነው። ይሄ ደግሞ ሞዴል በሌሎች ሀገሮች አይተናል በሌሎች አፍሪካ ሀገሮች ይቀርላል እኛ ሀገር የሚጀምር አይደለም። በዚህ ሂደት ውስጥ ሰራዊቱ ምንድነው የሚተበቀበት ያልኩኝ እንደሆነ የሰራዊቱ ኒውትራሊቲ ራሱ በቂ ነው ተደራጅቶ ለአንድ ነገር ይሄንን ሂደት እንኳን እንትን ባይደግፍ እንኳን ኒውትራሊቲ በቂ ነው። አሁን ኒውትራሊቲው እንዴት ሊመጣ ይችላል እንደ ፖለቲካል ስታንድ ወይም እንደ ፖለቲካል ስታንድ ነው የሚመጣ ኒውትራሊቲ ነው አይደለም። እኔ ይሄ ኒውትራሊቲ ሊመጣም ይችላል ሰራዊቱን የሚያንቀሳቀስ ሰራዊቱ እንደ ሰራዊት የሚያንቀሳቀስ አመራር የለም ብዬ ስለማምን ይሄንን የህዝባዊ ኃይል ለመቀልበስ ሰራዊቱን አሳምኖ ሊያንቀሳቀሰው የሚችል ኃይል ስለማይኖር ኢፌክቲቭሊ ሰራዊቱ ኒውትራላይዝድ ይሆናል ብዬ ነው የሚል እምነት ነው ያለኝ። ኒውትራላይዝድ መሆን ብቻ ሳይሆን ምናልባት እንግዲህ ደርግን ሲመሰርቱ ያ በዛ መመስረታው ሂደት ውስጥ እንደምለው አለምንም አካባቢያቸውንም የሚያቆ ሰዎች ከአዲስ አበባ ዩኒቨርሲቲ ወጡ እንደነ ሲሳብቴ ያሉ ደግሞ ሃርቫርድ ጭምር ወጡ እንትኑ መኮንኖች ናቸው እንግዲህ ደርግን የሚሰሩት እነ ኮሎኔል መንግስቱም ውጭ ሀገር መጥተው ተምረው እንትን ያሉ ናቸውና አሁን በሻለቃ እንደምናም በሚባለው እርከን ውስጥ ያሉትን ላይ ጀነራሎቹ ሲታዩ ደግሞ ሻለቃው ጋር ምን ያህል ክፍተት እንዳለ ደግሞ ይታያልና እነዚህ ሰዎች ኢትዮጵያ ውስጥ ያለውንም አካባቢውንም ዓለም አቀፍ ሁኔታውንም ቃኝተው ከዛም ባሻገር ቀደም ሲል ያነሳሁት የኢትዮጵያን ሳይሆን ሰፈራቸውን ወይ ደግሞ ብሔረሰባቸውን ከማየት የሚወጡ ሰዎች በሌሉበት ሁኔታ የሆነ ነገር ቢፈጠር በዚህ በኩል ያለውን ክፍተት የሚሞላ ኃይል በሌለበት የሚነሱ ነገሮች አሉ። እነዚህ ነገሮች መነሳት የለባቸውም ያሳስበን የሚችል ነገር አይደለም ይልኩኝ አይደለም ያሳስበን የሚችል ነገር ነው። ግን ሰራዊቱ ውስጥ ያለው በሽታ ፖለቲሳይዜሽን በዋናነት ያለው ከሻለቃ በላይ ያለው ማዕረግ ላይ ነው። ከሻለቃ በታች ያለው አይደለም። አሁን እስከ ሻለቃ ያለው ማዕረግ
ቀደም እንዳልነው ባለፈው 27 አመታት ውስጥ የወጣ ነው። ባለፈው 27 አመታት ውስጥ መኮንኑም ኦፊሰር ኮርስ እየወሰደ አካዳሚ እየገባ የተኮተኮተ ነው የተማረ ቦታው ላይ ደረሰ ነው። ዋናው ይሄ አንተ ቀደም እንዳልከው እንትን የመጣው በዚህ በብሔር ድርጅቶች በኩል ወደ ሥራዊቱ ያው ከደርጋቱ አክቶ ለስልጣን የመጣው አካል አሁንም ከኮነሬል በላይ ከሻለቃ በላይ ባለው እርከን ላይ ያለው ነው። እሱ ብቻውን ሥራዊቱን መንቀሳቀስ አይችልም። እሱ እዛ እርከኑ ላይ ያለ ማለት ከዛ በታች ያለው መንቀሳቀስ ይችላል ማለት አይደለም። በራሳችን ታሪክ ለዚህ ተጨባጭ ማስረጃ ይሰጠናል እያልኩኝ ነው። በነገራችን ላይ እኔ አሁንም ደጋግሜ ማለት የሌሎች ሀገሮችም እንደዚሁ ተመሳሳይ ነገር ስላለ ነው ላይ ያለው ሠራዊቱ ላይ ያለው አመራር የሚፈልገውን ነገር ሁሉ ጊዜ ያስፈጽማል ማለት አይደለም። በተለይ በፖለቲካ ጉዳዮች ላይ በተለይ የህዝብ ማዕበል በሚነሳበት ጊዜ ሰራዊቱ እንደ ሰራዊት አብዛኛው ሰራዊት ከህዝቡ ጋር የሚወግን ከሆነ መወገን ብቻ ሳይሆን አትሊስት ኒውትራል መሆን አለብኝ የሚል ከሆነ ሀገራዊ ሁኔታ የሚፈጠረው ሀገራዊ ሁኔታ የቅድም የተባባልነው የብሔራዊ አንድነት የሽግግር መንግስት ሁሉንም ድርጅቶች ያሳተፈ የብሔራዊ አንድነት የሽግግር መንግስት ለመመስረት የሚያስችል ሁኔታ መፍጠር ይቻላል ብዬ አምናለሁ። እኔ በሰራዊቱ ላይ ባለፈው 27 ዓመታት በተፈጠረው በተለይ ከሻለቃ በታች ባለው ሰራዊት ላይ ጨለምተኛ የሆነ አመለካከት የለኝም። ከህዝብ ጋር ሊቆም የሚችል ሰራዊት ነው የሚል እምነት ነው ያለኝ። እሱ ሰራዊትን ከድህረ ኢህአዴግ ሰራዊትን በኋላ መቀጠል የሚችል ሰራዊት ነው ብዬ አምናለሁ። በነገራችን ላይ ከዛም በላይ ባሉት ከኮሎኔልና በጀነራል ደረጃ ያሉትም በሙሉ ጸረ ህዝብ ናቸው እያልኩኝ አይደለም። ከዛ ውስጥም ከህዝብ ጋር የሚወጉኑ ሰዎች እንደሚኖሩ እርግጠኛ ነኝ። ሊወጉኑ የሚችሉ ሰዎች ያሉ ሰዎች ሊኖሩ እንደሚችሉ ተስፋ አደርጋለሁ። እምነትም አለኝ። ይህንም ስል ደግሞ ከታጋዮቹ መካከል በታጋይነት ካለፉት ውስጥ መካከል ማለት ነው። ሁሉም ጸረ ህዝብ ናቸው የሚል አመለካከት የለኝም። ምናልባት ነገሩን እዚሁ ላይ እንዳንቆይ ብዬ ነው ስለ እንትኑ ልተው፣ ግን አንድ ነገር ትንሽ እንትን የሚለኝ ነገር ነው። ህይወት ተፈራ የቀድሞ የኢህአፓ አባል የነበረች ከዛ ረዥም ዓመት በስደት ኖራ ከጌታቸው ማሩ ጋር የፍቅር ግንኙነት የነበራትም ሸገር ኤፍኤም ጋር ያደረገችውን ኤፍኤምትን እንደ ቃል ምልስ ሰምቼው ነበር። እና ዩኒቨርሲቲ ተማሪ ነበረች። አሁን ስለ ጀነራሎቹ ስላነሳብኝ ነው። ዩኒቨርሲቲ ተማሪ ነበረች። ከዩኒቨርሲቲ ተማሪ እያለች ነው የኢህአፓ አባል የሆነችው። ከኢህአፓ ዋናዎች መሪዎቹ ጋር በቅርበት ተሰርታለች፣ ብዙ ነገር አድርጋለች። እና በወቅቱ ትላለች የገልድዛ ጓደኛዋ ሁሉ ወንጀለኛ ወይ ደግሞ ትክክለኛ መስመር ላይ አይደለም ተብሎ ከፓርቲው ሲወገድ ሁሉ ኢህአፓ ይሳሳትም የሚል በቃ እንደ እንትን የወሰደችው ነገር አለ። ኢህአፓ ፍጹም ነው የሚል ኢህአፓ ምንም ነገር የማይሳ ነው፣ ሁሉ ነገር ላይ ትክክል ነው። ኢህአፓ ይሳሳትም በቃ ከራሷ ከሰውነቷ ጋር የተዋደ አይነት ነገር አደረስ ግልጽ ስሰማ ምንድን ነው የመጣልኝ? የፖለቲካ ድርጅት ነው ኢህአፓ። ወዲያውን ህወሓት ጋር ነው የሄድኩት እኔ የእሷን ስሰማ። የህወሓት ሰዎች የፖለቲካ መስመር ብቻ አይደለም፣ የማንነትም የተጨመረበት ብቻ አይደለም። ብዙዎቹ ማንበብና መጻፍ ሳይችሉ ነው ህወሓትን የተቀላቀሉት። እና በዚህ ሂደት ውስጥ ያለፉ ሰዎች ከዚህ አስተሳሰብ ውስጥ ሊወጡ ይችላሉ የሚል ነገር ስጋት ስላለ ነው። ምናልባት አሁን ጀነራሎቹ ምናምን ስትል ቢሆን ተስፋዬ ነው ይሄ በተግባር የምናየው ነገርና ህይወት ተፈራ ስለ ኢህአፓ ስትናገር ስሰማ ቀጥታ ህወሓቶች ጋር ሄድኩት እና ይህን ነገር ሳይ በቃ ይሄ እንደ ድራግ በተለይ የግንዛቤም ችግር ሲኖር ዘረኝነትም ሲጨመርበት ከዛ አይነት አስተሳሰብ ይወጣሉ ወይ? ከህወሓት ባሻገር ማየት ይችላሉ ወይ? ከትግራይ ድንበር ወጥተው ስለ ሌላው ኢትዮጵያዊ የኔ ነው የሚል ስሜት ያድርባቸዋሉ የሚለው ራሱ ሊያነጋግር የሚችል ነው። እዚህ ላይ አንድ ነገር ላክልልህ። እንደዚህ አይነት ሰዎች እንደሚኖሩ እኔም አልጠረጠርም። በየትኛውም ቡድን ውስጥ በየትኛውም ድርጅት ውስጥም እንደዚህ ያሉ ጭፍን ብለው ድርጅታቸው የሚያመልኩ ሰዎች አሉ። ግን እስቲ ማን ከየት ነው ጀነራል ጻድቃን የወጡት? ጀነራል ጻድቃን እኮ ከህወሓት ውስጥ ነው የወጡት። ከየት ነው እነ ስዬ አብርሃ የወጡት? እነ ገብሩ አስራት የወጡት? እነ ተወልደ ወልደ ማርያም፣ እነ አረጋሽ፣ ብዙ መጥራት እችላለሁ።
ከዚሁ ከህወሓት ውስጥ ነው እስክንድር እሱ ላይ ማለት ያት ይችላል። አሁን ሁለት ነጥብ ሶስት ነገሮች ነው ያነሳሁት። ህይወትን ሰጠቅስ ሶስት ነገሮች እሷ የተማረች ሆና የህብረ ብሔር ድርጅት አባል ሆና እንደዚህ እንደንትን ነው እንደምነት ነበር ያዘችው ያባን የህወሓቶቹ ጋር ሲሄድ ሳይማሩ ያ ብሔርተኝነትም ጨመር ሁለቱም ጨመረበት ነው እንግዲህ አልተማሩም የፖለቲካ ፓርቲ ነው ሶስተኛ ዘር ነው ሶስቱ ነገሮች ተቀናጁ ነው ያልኩት። እነጻርቃ መናም ጋር ሲሄድ የተማረ የሚለው ነገር ያሟላሉ እነሱ ይላልና ያሟላሉ። ስለዚህ እነሱ ጋር የተወሰነ ክፍተት ይኖር ይችላል ማለት ከነገሮች ጋር ራሳቸውን ሊያዛምዱ ይችላሉ። አሁንም አዛመዱ በየኔ 100% ለምንም እነሱን በተመለከተ ኢትዮጵያን ሁሉ በኩል የሚሆኑበት ተናገር ነው የሚያስቡት ወይ የሚለው ነገር ላይ እሱ ልንዋይበት እንችላለን። አሁንም ከዋት በይበላይነት ባሻገር ኢትዮጵያን ሁሉ በኢትዮጵያ ጉዳይ ላይ ባለቤት ሆነው እኩል ተሳትፎ እኩል መብት እንዲኖራቸው እነጻርቃን ይፈልጋሉ ወይ የሚለው ነገር ከሚጽፉት ከምንትን ከሚሉት እስካሁን ድረስ በደንብ ማንበብ አልቻልኩም። ስለዚህ እሱ ላይዋይ ይችላል። አዎ ይሄ ቀደም ባለ እሱ ላይ እኔ ሰው ይለወጣል ሰው ማለወጥ ሰው እኔ ማንንም ሰው ይለወጣል ብዬ አምናለሁ። ስለዚህ እነ ጀነራል ጻድቃንም ሆኑ ከዛም የወጡት ተለውጠናል ሲሉ አልተለወጣቸውም ብዬ እኔ የመከራከር ሞራል በቃት ከየት ማምጣት ይችላልው ይያምናለሁ እኔ በረሰ በግሌ ማለት ነው። ከጻፉት ላይ እኮ ከሚናገሩት ከጻፉትን የጻፉትን በማንበብ የሚናገሩትን በመተንተን ነው እንጂ ምናልባት አንተ ሰር ቤትም ስለሆንክ ያለው ነገር አላየ ይሆናል። ምናልባት እኔ የተለዩ ብዬ መወስደው በብዙ መልክ ሳይ አቶ ገብሩን ነው። እንደው ሳቸውም ላይ ቢታዩ ክፍተቶች አሉ ማለት ወደ ወነታው ብዙ በቶ አልመጡም ግን ራሳቸውንም ለመሄስ ነገሮችም እንትን ለማለት እንደው የተለዩ ተብዬ እንደው የግል አመለካከቴ ነው እንደው እንድንወያይበት ነው ለከላል ሆነ ይችላል። አዎ አይ ጥሩ ነው ውይይቱ ጥሩ ነው እኮ በነገራችን ላይ ውይይት ማንሳቱ ይጠቅመናል እንጂ አይጎዳንም። የሐሳብ ብዝሃነት አንድን እንቅስቃሴ አንድን ሀገር የሚያበረታ ነገር ነው። ስለዚህ ጥያቄ ማንሳቱ አግባብ ነው። ለዛ ጥያቄ አግባብ ያለው መልስ መስጠት አግባብ ነው። ዋናው ኢንጌጅመንቱ ዋናው እንትኑ ውይይቱ አለመቆሙ ነው። በውይይቱ ሳቢያ ወደ ጠላትነት መንፈስ ውስጥ አለመግባት ነው። አንተ ይህን ጥያቄ አነሳ ማለት እነሱን በጠላትነት ትመለከታለህ ማለት አይደለም። ለዚህ ግን እነሱ መልስ ሊሰጡ ይገባል። መልስ የሚሰጡበትን መድረክ ሊመቻች ይገባል። ግን በመርህ ደረጃ ስንመለከተው ሰው ይለወጣል። ተማረም አልተማረም ምን ያሁን ቀድም አንተ ኳሊፋይ አድርገዋል ስለተማሩ ጥያቄ መጠየቅ ይችላል። ያልተማረ ደግሞ ጥያቄ መጠየቅ ቅድሉ ያንሳል። ግን የለም ማለት አይደለም ያልተማረ። በነገራችን ላይ ከትምህርትም በላይ በብዙ ሰው ህይወት ውስጥ ኮመን ሴንስ ምን ነው ነገር አለ። አንዳንድ ጊዜ ከተማሩም ያልተማረው የተሻለ ኮመን ሴንስ ይዞ ምናይበት ብዙ አጋጣሚ አለ። በተለይ በገበሬ አካባቢ የምታየው ኮመን ሴንስ ምናልባት ፒኤችዲ ከያዘው ሰው የተሻለ ኮመን ሴንስ ብዙ ጊዜ የምናይበት አጋጣሚ አለና ለትልቁ መስመር እንትን መማርና ለመማር መስለኛ ኮመን ሴንስ ዲሰንሲ ሞራሊቲ የምንላቸው ነገሮች መስለኛልና በዚህ መስፈርት ስንመለከታቸው የትም ቦታ ላይ ህወሓት ውስጥም ይሁን ኦህዴድ ውስጥም ይሁን በአዴን ውስጥም ይሁን ደቡብ ውስጥም ይሁን ከዛ ውጭም ይሁን በሀገር አቀፍ ደረጃ ይሁን በቤተሰብ ደረጃ ይሁን በየትኛውም ኮንቴክስት የለውጥ ቦታ አለ። አንድ ከመጥፎ ወደ ጥሩ ነገር የመምጣት ፖሲቢሊቲ አለ። ዝግ አይደለም እና ሊለወጥ እንደሚችል መቀበል አለብን። ኦልቲሜትሊ ደግሞ የኛ ደግሞ የዲሞክራሲው እንቅስቃሴ ግብም ሆነ ያለበት ሰውን መለወጥ ነው። ሰውን ገፍቶ ማስቀረት አይደለም፣ ገፍቶ እንትን ማለት አይደለም፣ ማሸማቀቅ አይደለም። ኦልቲሜትሊ መለወጥ ነው። እስካሁን ባይለወጡ እንኳን ከዚህ በኋላ ለውጣቸው እንችላለን። ወደ ዲሞክራሲው ካምፕ ልናመጣቸው እንችላለን። ደቡብ አፍሪካ ውስጥ የሆነ ይሄ ነው። ናሽናል ፓርቲን ኤኤንሲ አልደመሰሰው፣ ፊዚካሊ አልደመሰሰው፣ አስተሳሰቡን ግን ደምስሶታል፣ ልቡን ለውጦታል። እኛም ከጭቋጮቻችን ጋር ከኢህአዴግ ጋር ያለን ትስስር ይሄው ነው መሆን ያለበት። እነሱም ፊዚካሊ ማጥፋት አይደለም አስተሳሰባቸውን ግን መደምሰስ ይቻላል። የሚደመሰስም ነው ሊደመሰስ የሚገባው ነው አስተሳሰባቸው፣ የጭቆና አስተሳሰባቸው ማለት ነው፣ የአምባገነት አስተሳሰባቸው ማለት ነው። እና እንትን ማለት አለብን አሁንም እንኳን ባይሆን እንኳን አሁን ለዲሞክራሲው ዝግ ቢሆነው ግን ለመለወጥ መስራት አለብን። መለወጥም ይቻላል። የደቡብ አፍሪካ ነጮችን መለወጥ ከተቻለ እኛም ሀገር ያሉ አምባገነኖችን መለወጥ እንችላለን፣ ማሳመን እንችላለን፣ ወደ ህዝባዊ እንቅስቃሴ ማምጣት እንችላለን። እና ይሄ ነው አይነተኛው መንገድ የሚል አመለካከት አለኝ። ይሄንን ስልህ ግን ይሄ እኔ ያያስኩት አታይ
ፍጹም መልስ ነው ያልኩኝ አይደል? አዎ ለወይይት መታሸት አለበት፣ ለወይይት መቅረብና መታሸት አለበት ነው እየደግሞ አምናለሁ፣ መዳበር አለበት ይያምናለሁ። ኦኬ እስክንድር በጣም ነው አመሰግነው። ምናልባት ቀደም ሲል የጠቀስኩት ህይወት ምናልባት እንግዲህ እስር ቤትም ስላለ አንዱ ትልቁ በደል እንዳታነቡ ጭምር ስለተከለከላችሁ ነው እና ምናልባት ታዋር ኢን ዘ ስካይ የሚለው በነገራችን ላይ ታዋር ኢን ዘ ስካይ እንዳጋጣሚ ከስድስት ዓመት ተኩሉ ለመጀመሪያ ሁለት ዓመት አራት ዓመት ተኩል ነው መጽሐፍ እኔ በነግል ተከልክዬ ነበረው። የመጀመሪያ ሁለት ዓመት ላይ አነብ ነበር እና እቺ ታዋር ኢን ዘ ስካይ እንዳጋጣሚ እርግጥ ኢትዮጵያ የሚመለከት መጽሐፍ በዛ ሁለት ዓመት ውስጥም አይገባም ነበር፣ በጣም ክልክል ነበር። ግን አንድ ሌላ እስረኛ ጋር እንደ ድንገት ገብታ አግኝቻት ለማንበብ እድል አግኝቻለሁ እና በጣም የወደድኩት መጽሐፍ ነው ለማለት ነው። መነበብ የሚገባው መጽሐፍ ነው። ቅድመ ጠቅሳትም ህይወት ተፈራ ታዋር ኢን ዘ ስካይ መጽሐፍ ደራሲም ነች። እንግዲህ ያንን የጌታቸው ማሩ ጓደኛ የነበረችው ማለት ነው። በጣም ነው አመሰግነው እስክንድር። እንግዲህ ፖሊስ ኮሚሽነሩ ጋር ተጠራ ማስፈራሪያው እንትን ካለ በኋላ ከዛ በኋላ በስሩና በሱ መሀል ምን ያህል ጊዜ ነበር? ከዛ በኋላ ስድስት ወር ነው አቆምክ ማስፈራሪያው? እንዴት እሱ ማን እንዴት ይሆናል? ያው እኔ እኮ አንተ ደቀ መዝሙር ነኝ እንዴት አቆማለሁ? ከአንተ ተማሪ ነኝ፣ ከአንተ የተማርኩት ነገር እኮ አለ። ይሄማ ሊያቆመን ማስፈራራትማ እንትን ሊያቆመን አይችልም። እኛ የነጻ ፕሬስ ተሞክሮ ምንድን ነው? እስር ቤት ገብተን በወጣን ቁጥር እልሃችን ነው የሚጨምረው፣ የትግል መንፈሳችን ነው የሚጠናከረው። ለማስፈራራት እጃችንን ሰጥተን አናውቅም። እኔ የነጻው ፕሬስ ልጅ ነኝ። የነጻው ፕሬስ ልጅ ደግሞ ለማስፈራራት አይደለም እንኳን የቃላት ማስፈራራት በአካላችንም ላይ ብዙ ጉዳት ደርሶብን ወደ ኋላ አላልንም። ስለዚህ በነበረው መንፈስ ነው አክቹአሊ ከወጣ በኋላ እስከዛ ድረስ በነገራችን ላይ አማርኛ አልፎ አልፎ ነበረ ሳውጣ ነበር። ከዛ በኋላማ ሳምንቱ ያደረኩት አንድ እንግሊዘኛ አንድ አማርኛ ማድረግ ጀመርኩኝ እና የበለጠ ማጠናከር ነው ያስኩት። እሱም ባደርግማ የነጻው ፕሬስ ልጅ መሆን ይቀር ነበር። ነጻው ፕሬስ እናንተ ታፍሩብኝ ይገባ ነበር፣ ታባርሩኝ ነበር ማለት ነው ከነጻው ፕሬስ ውስጥ። ምናልባት ሸሽቶ የወጣ ሰው እንዴት ምሳሌ ታደርጋለህ የሚል ነገር ሊነሳ ስለሚችል፣ ሸሽቶ አይደለም ሸሽቶ የወጣ የነጻው ፕሬስ ታጋይ አላውጣም። ይህን በኋላ እንነጋገርበታለን ወደ የቤተሰብ እንትን እንደማናለው። በነገራችን ላይ ሸሽቶ ወጡ የተባለው ነጻ ፕሬስ የነጻ ፕሬስ ጋዜጠኞች በሙሉ አሁንም ትግል ላይ ናቸው፣ ስራ ላይ ናቸው። አሁን ከውጭ እኔ ሌሎቹን እንትን እያልኩ አይደለም፣ ስለ እኔ ስለምታወራ አሁን ለሚያዩ ሰው አንተማ ትልቁ ምሳሌ ነህ። እዛ ውስጥ አንቆኝና ትልቁ ምሳሌ ነህ። ስራ እየሰራችሁ ነው። ከዳያስፖራው ሚዲያ የመሰረተው ፎር ዘ ሬከርድ ማለት ነው የዳያስፖራው ሚዲያ አሁን ይዞ እየተጓዘ ያለው ከአገር ቤት ውስጥ ወጥቶ ወደ ስደት ሄደው ጋዜጠኛ ነው። ትግሉን ቀጥሎበታል፣ ውጤትም እያመጣ ነው እና ይሄ ሊሰመርበት ይገባል ማለት ነው። የዚህ ማህበረሰብ የዚህ መንፈስና የዚህ ማህበረሰብ የነጻው ፕሬስ ማህበረሰብ ልጅ መሆኔንም እኔ ከሁሉም በላይ የሚያኮራኝ በነገራችን ላይ ስድስት ወር አልከኝ። ከስድስት ወር በኋላ ምን ተፈጠረ? ከስድስት ወር በኋላ ያው ወደ እስር ቤት ተጋዘነ። ያው እስር ቤት የገባንበትን ሁኔታ እንደ ባጭሩ ልንገር። ናፍቆት የተወለደው እስር ቤት ነው። እንደ አጋጣሚ ነው ደግሞ አሁንም ስታሰር ናፍቆት እያለ ሆኖ መጥፎ አጋጣሚ ሆኗል። ለምን እሱ ስነ ልቦና ላይ መጥፎ ጠባሳ አሳድሮበታል ብዬ ስለማምን ማለት ነው። እስካሁን ድረስ ያ ጠባሳ አለ እንዳለ ነው የሚታየኝ። እና ምንድን የሆነው ናፍቆትን ከትምህርት ቤት ይዤ ወደ ቤት ስመለስ ያችን ቦታ ጥንተዋታል። ያችን ቦታ እሱ ድሮፕ ማደርግበት ና ሰርካለም ነች የምትቀበለኝ። ሰርካለም ድሮፕ የማደርግባት ቦታ ላይ አጥንተው ልክ እዛች ቦታ ላይ ነው የመጡት። እና እሱን ልክ ድሮፕ ሳደርግ ነው በመኪና መጥተው መኪናውን ክላሽን የታጠቁ ፖሊሶች ከበው ያወጡኝ እና ያን ጊዜ ረዥሙን ትረካ ትንሽ ላሳጥርልህ ና ስቅስቅ ብሎ አልቅሷል። ስልክ ስቅስቅ ብሎ በቃ እና በሱ ላይ አንድ በእንግሊዝኛ ጻፍኩት ጽሁፍ አለ። እሱን ለማሳተም በነገራችን ላይ የሞከርኩኝ ነው፣ እስካሁን አልተሳካልኝም እንጂ አደል አርቲክል ነች። ግን ላሳተማት የፈለግኩት ፈረንጆቹ ፓብሊኬሽን ላይ ለማሳተም እየሞከርኩኝ ነው። ትንሽ አርመው ብለውኝ ትንሽ አስተካክለው ብለውኝ ጊዜ አላገኘው ለማስተካከል። አጭር ነች በጣም፣ ከአንድ ሺ ቃላት ገደማ ነው የምትሆነው። ግን በጣም መወዳት ምናልባት ከሁሉም ጽሁፎች በላይ መወዳት ጽሁፎች ነች። ለምን በሱም በውስጥ ኢትዮጵያ እኔ የጭቆና ታሪካችን በተለይ ባለፈው 27 ዓመታት ውስጥ የነበረን የጭቆና ታሪክ ይገለጻል ብዬ ስለማምን ነው። እና ስቅስቅ ብሎ ነው ያለቀሰው።
እና ያ እንግዲህ ደመነፍሱ ነግሮት ነው ይሄን በመድረግበት ሰዓት 5 አመት ልጅ ነው እስር ምን እንደሆነ አያቅም ፖሊስ ምን እንደሆነ አያቅም እስር ቤት ምን እንደሆነ አያቅም ነበር ግን ደመነፍሱ አንድ ነገር ነግሮታል ወነትም ያ ደመነፍሱ የነገረው ነገርና ያስረቀሰው ነገር 6 አመት ተኩል ለመላእክት አብቆቶናል መጨረሻ ላይ ሱኑ ወደ ስደት አምጥ ወደዚህ አድርጎበታልና ይሄ መጥፎ አጋጣሚ በዚህ በሁለተኛው እስር ላይ ይሄ መጥፎ አጋጣሚ ነው ማለት እሱ ባይኖር ደስ ይለኝ ነበር እሱ ላይ የስነ ልቦና ጥቦሳ ጠባሳ የሚያስከትል ነገር ባይከሰት ደስ ይለኝ ነበር ግን እስካሁን ድረስ ያ ጠባሳ ይታየኛል ዝርዝር ውስጥ አልገባለሁ ግን አለ ጠባሳው እስካሁን ድረስ ከዛ በዛው ኔታ ውስጥ ዘያዙ እዛው ካሜራ የቴሌቪዥን ኢትዮጵያ ቴሌቪዥን ካሜራ ነበር አዎ እኔ በደንብ አልታየኝም ነበር ግን ያው ሲያነሱ ነበር አዎ ማታ በቴሌቪዥን እስካሁን አላየሁትም ግን እንደዛ ታልፏል ከዛ ወሰዱኝ ከዛ ወስደው እዛች ማከላይ 8 ቁጥር ምትባል አንድ ክፍል አለች 8 ቁጥር ምንድነች አራት ቦታ የተከፈለች የተከፈለች ሸራተን ነው ሸርተን ላይ ነው ይሄኛው ያ እንትን ሳይቤሪያ የሚባለው ሳይቤሪያ የሚባለው ነው የደርግ አባላት የነበሩበት ቦታ ማለት ነው እሱ አሁን አንድ አንስረኛ ብቻ ወይ ጥቂት ስረኞች ያሉበት ነው እቺ ምንድነው አራት ቦታ ተከፈላለችና ያን ውስጧ ሙሉ ለሙሉ ጨለማ ነው ጅህን እንደዚህ አድርገ ጅህን መመርከታ ትችላለህ ምን ያህል ጨለማውን የጨለማውን ብዛት ነው ማለት አሁን እዛ ውስጥ በከተተው ይለም አምፖል የለም ውስጥ ሙሉ ለሙሉ ጨለማ ነው ምንድነው ያለው ኮሪደር ላይ መብራት አለ እና በሩ የብረት በር ነው የብረት በሯ ላይ ትንሽ እንትን አለች ትንሽ ቀዳዳ አለች በዛሽ ቀዳዳ እንትን ይገባል መብራት ይገባና ኮሪነሯ ላይ ብቻ ነው ሄዳ ምታርፈው ክፍል ውስጥ ምንም አታሳይም እንዳልኩ እጅህ እንደዚህ ካደረክ ማየት አትችልም ስለዚህ አንድ ኮርነር ላይ ቀጭን መብራት ገብታ ኮርነሯ ላይ ታርፋለች ኤኒዌይ እዛች ሴል ውስጥ አስገቦኛቺ እቺ እስር ቤት ወደ ጎን 1 ሜትር ነች ወደ ጎን ወደ ርዝመቷ 2 ሜትር ነች እኔ ስተኛ 1 ሜትር ከ80 ነኝ ማለት 1 ሜትር ከ80 ገደማ ነው ቆመቴ ጭንቅላቴ እንትን ይነካል ግርግዳ ይነካል ስለዚህ እግሬ ደግሞ የብረት በሩ ነው የሚነካው የብረት በሩ በዚህ በኩል 1 ሜትር ነች ጭልም ያለ ጨለማ ነች ምንም መብራት የሚባል ነገር የለም እህል እንትን ስለ ስትጎርስ እጅህን አታይ ምንም ሰውነትህን አታይ ምንም የሚታይ ነገር የለም ምግቡን ማተው ምንም አይታየም ምግብን ያስገቡልሃል ምግብን እንደዚህ በዳሳ እቺ ጫፏ ላይ እንዳልኩ እቺ ቀጥታ ምትመጣ እኔ እንደዚህ አይነት መብራት በጣም ይገርመኛል ቀጥታ መጣ እዛችን ትንሽ ልጅ እዛችን ተማጋ ታርፋለች በቀዳዳው ልክ መጣ ኮርነሯ ላይ ታልፋለች ግን ከኮርነሯ ጋር እና ትንሽ ልጅ እቺ መታከል ቦታ ልጅ ምትይዝ የምታርፍባት ከዛ ውጭ ምንም ጨለማ ነው ምንም ታያለም እዛ ውስጥ 6 ቀን ነው ያሰሩኝ ብዙ ጊዜ ታስሩ አሉ በነገራችን ላይ ያጋነንኩልህ አይደለም በጣም ትንሽ ነው 6 ቀን ለማንኛውም 6 ቀን አድርኩኝ እዛ ተጠይቀ ነው ወይስ ዝም ብለ እዛ ውስጥ ምንም አልጠየቅም እዛን ጊዜ አንድ ቀን ማታ አወጡኝና ሌሊቱ 8 ሰዓት ይመስለኛል ከሌሊቱ 8 ሰዓት መጡና አወጡኝና ወሰዱኝ ወደ ቢሮ ወስደው ዝም ብለው ትንሽ ጠያየቁኝ ያየኩኝ እና መለሱኝ ምንድን ነው የሚጠይቁ የመጀመሪያ ቀን አልነገር እንግዲህ የመጀመሪያ የወሰዱኝ ቀን በሽብርም እንኳን እንደተከሰስኩኝ አልነገሩኝም እኔ በሽብርም ይከሱኛል የሚል ጥርጣሬ አልነበረኝም ያው ይሄ ማስጠንቀቂያው ስለነበረ ጽሁፍ ማቆም አለብህ ይህ ማስጠንቀቂያው ያው አንተ ማሰር ሰልችቶናል የተባለው ነገር ከዚያ ጋር ነው ያያያዝኩት እንዴ ለመታሰሩ ነው ታቀም አላቀም ምን ኢንፎርሜሽን አለ ምንም ነገር ምትሰማው ከሰው የሚባል ጋር እንትን የለም ጧት 12 ሰዓት ላይ አንድ ሰው ይመጣና በርህን ይከፍታል አንድ ሰው ተወጣና እንትን መጸዳጃ ቤት ይሄዳል መጸዳጃ ቤት ደርሰት ይመጣል ምንም የምታየው ነገር የለም ጻጥ ነው ፍጹም ጸጥታ ነው ያለው ጸጥታ ሰው የሚባል አታየው ማታ 12 ሰዓት ከዛ በኋላ ሰው የምታየው ምንድነው እንደገና ቁርስ ሰዓት ላይ ይመጣና እሱ ራሱ ሰጥቶ ይሄዳል ከዛ ምሳ ሰዓት ላይ እንደገና ምግብ ሰጥቶ ይሄዳል መጨረሻ ላይ ደግሞ 12 ሰዓት ላይ ምግብና መጸዳጃ እንደተባለ አንድ ሰው ነው ምታይ አንድ ሰው የበር የሚከፍትልን ሰው ምታይ ከዛ በኋላ ጸጥ የሚሰማ ነገር የለም ድምጽ የሚባል ነገር የለም ወደ ውስጥ ድምጽ አያስመጣም አራት ማዘን እንትን አሁን ሙዚየም ይሆናል ተብሏል በጣም ወፈፍራም ድንጋይ ተሰራ ነው ስለዚህ ከውጭ ድምጽ የማይመጣው ካንተም ወደ ውጭ አያስወጣምና ጸጥታ ነው ጨለማ ነው ሰው አታይም just completely ከአለም ጋር አይሶሌትድ ነው አንዱ አለም መታሰሩን አላቀም ማን እንደታሰረ መታቆሶ ይላል ያው ስለ ጽሁፉ እንትላለን አዎ ስለ ጽሁፉ እናወራለን
አዎ በቃ ያው አንተ ያው እነሱ የሚሉትን ነገር ታውቃለህ እናንተ እንደዚህ ናችሁ እንደዚህ ናችሁ ለውጡን አልተቀበላችሁም አዲስ የመጣውን ለውጥ ያው የተለመደው እኔ እናንተ በመንሄድበት መንፈስ ያው ያው እናቀዋለን ከዚህ በፊት ሲሉን የነበረው ማለት የድሮ ስርዓት ናፋቂዎች ናቸው የድሮ ስርዓቱን ለመመለስ ነው የምትታገሉት እንትን አልተቀበላችሁም አዲስ የመጣውን እኩልነት አልተቀበላችሁም ወዘተ ወዘተ ብሎ የሚለጥፉብህ ነገር አለ በዛ መንፈስ ነበር ሲያነጋቁ ነበር ኤኒዌይ ከዛ በኋላ ነው ከስድስት ቀኑ በኋላ ነው አሁን እንደ ወደ በሽብር ተጠራጥራለህ ብለው የነገሩኝ ኤኒዌይ እሱም ሲሪየስ ያው ሐሰት ክስ እንደሆነ እነሱም ልቦናቸውም ስለሚያቅ ሲሪየስ የሆነ እንትን አላደረጉብኝም ሲሪየስ የሆነ ምርመራ ከዛ ወጡ ከጠባው ከስድስቱ ቀን በኋላ እንትን አውጥ ከጨለማ ውስጥ አውጡኝና እዛው ሳይቤሪያ ውስጥ ማለት ነው እዛው ሰፋ ያለ ክፍል አለ ሰፋ ያለ ክፍል አለ አንድ በጣም የደከመች አምፖል አለች የደከመች ነች እሷም ወደ ውስጥ አይደለች ወደ ውስጥ ሳትሆን መስኮት አለች መስኮት አለ ተንጠለጠለች ነች እና ክፍሉ ሰፋ ስለሚል ያቺ መብራቷ በቂ አይደለችም ስለዚህ ኦልሞስት በጨለማ ውስጥ ነው ያለ ማንበብ አትችልም ለምሳሌ ለማንበብ በቂ አይደለችም እኔ ለማንበብ ሞክሬ ብቻ አይ ብቻ ነው እዛ እዛ ሶስት ተጨማሪ ሳምንታት እዛ ብቻዬን ሆንኩኝ። ፍርድ ቤት ያው አንድ ጊዜ በ15 ቀን አንድ ጊዜ ወስደዋል። ፍርድ ቤት 15 ቀን ይዛን ጊዜ ነው እንዳንዷ ለመታሰራቸው ያወቀው? አላወቁም ያን ጊዜ። ለብቻ ነው ፍርድ ቤት ነው አንዷ ለመታሰሩን ያን ጊዜም አላወቁም። አንዷ ለመታሰሩን ያወቁት አንድ ቀን ወደ ምርመራ ሲወስዱን መንገድ ላይ እንገናኛለን። እና በጣም እንደነገጥኩት እሱን ሳይው ትይደም ምን ይሰራል ያልኩት በቃ ፈጽሞ ግን ከደጋ ገናኘሁት አ ከእንትን ሲወጣ ከምርመራ ወጥቶ ከምርመራ እንደሚወጣ አጣው ለምን በሰው መታሰሩ መታቀው ባደረገው ጫማው ነው ነጠላ ጫማ ነው ያደረገው እና ከፎቅ ይወርዳው ነው ወደ ምርመራ አላሰቡትም ታይሚንግ ተሳስተው ነው እና ሳይው በጣም ደነገጥኩኝ ግን ታስሮም ከደጋ ላገናኘሁት ከእንዷለም ጋር በአንድ ጉዳይ ከሰሳለን ያው መታ እንደሚታሰር ያው ከዚህ ከአረባው አብዮት ጋር ሊታሰር እንደሚችል ገምቻለሁ ግን በአንድ ፋይል ከሱናል ወይ በአንድ ጉዳይ ፈከሱናል የሚል ጥርጣሬ አልነበረኝም ኢትስ ኮምፕሊትሊ እኛ በተለያየ ፋይል ከሱናል እኔም በጽሁፍ ከሱኛል እሱም በፖለቲካ ድርጅቱ በዚህ በአንድነት አንድነት ፓርቲ ውስጥ መድረክ እየተዘጋጀ እዛን ተነገር ታደርጋ እዛን ንግግር አደረጋ ስቲል በዛም እንትን አላልኩም ነበር በዛም ጋር አላገናኘሁትም እንዳልኩ እነሱ እኔ ከጽሁፍ ጋር ነበር ማሰበው የነበረው ከጽሁፌ ጋር ይከሱኛል ከዛ ጋር ነው ካደረኩትም ንግግር ጋር ያገናኙታል የሚል ግምት አልነበረኝም በተለይ አንዱ አለምና እኔ ደግሞ በአንድ ጉዳይ በአንድ ፋይል ይከሱናል የሚል ፈጽሞ ጥርጣሬ አልነበረኝ ኤኒዌይ መታሰሩን ያወቁት ያን ጊዜ ነው በአጋጣሚ ነው ማን እንደታሰረ ምን ጉዳይ እንዳለ ምንም አይነት ኮንፎርሜሽን ጋር ግንኙነት የለንም ሁሉ ከአለም ጋር ያለን ግንኙነት በዛ ሰዓት ላይ እዛ ባከላየ ነበርኩኝ ተበጥሶ ነበር በኋላ ከአንድ ወር በኋላ ከዛ ወጡኝና ሌላ ሳንቃቤት ይባላል እዛ ሳንቃቤቶች ከሴቶች ፍለፊት ያለው አንድ ክፍል ውስጥ ከተቱኝ አንድ ሰው ሁለት ሰው ያመጡ እዛ ያደረ ነበር ከሌላው ሰረኛ ጋር አልተቀላቀልኩም ከዛ በኋላ ከሰው ጋር የተቀላቀልኩት ወደ ቃልት ይወርዳል ኮረርኩኝ በኋላ ነበር ስለዚህ ከሞላ ጎደል ማከላዊ ያሳለፍኩት ብቻዬን ነው ማለት ይችላልው እነዛ አንድ ሁለት ስረኞች የሚያመጧቸው ሳንቃቤትም ከሄድኩኝ በኋላ አንድ ሁለት ሰዎች የሚያመጧቸው ሰዎች ከኛ ጋር የሚውሉ አይደሉ እንደው አሉ ይባላል እንጂ ቀን ለምርመራ ብለው ያወጧቸዋል ኦልሞስት ብቻዬን ነው ሙሉ ከዛ በኋላ ማታ አካባቢ ይመጣሉ ጧት ደሞ ይወጣሉ እንደዚህ ነበር ያሳለፍኩት አንተ አንዱ አለም ናትናኤል አበበ ክንፈ ሚካኤል ደበበ አበበ ቀስቶ ማለት ነው አንድ ወቅት ነው ለዚህ አላወቁም ነገራችን ላይ እና እናትን ያለው ተሰሩ አላወቁም እና አበበ ተሰሩ በኋላ አበበን ሲመላለስ ወደ ሳንቃ ቤት ኮስር በኋላ ሲመላለስ አየሁት ግን እሱንም ቢሆን ከኔ ጉዳይ ጋር ግንኙነት አለው ይያል ተረተርኩም እናትን ያለንም እንደዚህ እኔ አሁን ማስበው ስለ ጽሁፌ አው ቀለም ሲደማስተም በምርመራ ወቅት ደግሞ ስለ ክንፈ ሚካኤል ስለ እናት ያነሱልኛል ነበር በኋላ ነው ፋይል ላይ ነው የምትገናኘው ፋይል ላይ ምን ሽብር የሚለው በኋላ ሽብር የሚለው ለመጀመሪያ ጊዜ የሰማት ፍርድ ቤት ከሄድኩኝ በኋላ ነው በሽብር አሉ ግን ግንቦት ሰባት አላሉ ግን ብሎ ሽብር አሉ በሽብር ሲሉ ግንቦት ሰባት እኔ ደግሞ በኋላ መጨረሻ ላይ ወደ መጨረሻ አካባቢ እንደዚህ ዝም ብለው ሲሪየስ ላይ አይደለም እውነት ለምን ነገር ሲሪየስ ላይ አይደለም ሲያነሱ የነበሩት
ከግንቦት ሰባት ጋር ግንኙነት አለ አሉ። ያ ጽሁፉን ነው እነሱ በብዛት የሚያነሱት። የጽሁፉ የግንቦት ሰባት የሚለው ይሄ ነው፣ የጽሁፉ የሚለው ይሄ ነው። ስለዚህ በሀሳብ ተስማማላችሁ፣ በሀሳብ እስከተስማማችሁ ድረስ አንድ ናችሁ የሚል እንትን ነበር የሚል ነው እንጂ በጣም ጠለቅ ብለው ይሄን ማስረጃ ተገኝቶብሃል፣ ኢሜል ላይ ይሄ ተገኝቷል፣ ከሌ እንደህም ብሎ መስክሮብሃል፣ ይሄ አይነት ማስረጃ ተገኝቶብሃል እና ከግንቦት ሰባት ጋር ግንኙነት አለ የሚል ነገር አልነበረም። እና የትእዛዝ ጉዳይ እንደሆነ ግልጽ ነው። ከላይ የተሰጣቸው ትእዛዝ አላቸው፣ በግንቦት ሰባት መከሰስ አለባቸው የሚል ትእዛዝ ሰጥቷቸዋል። ያንን ያስፈጸሙ ፖሊሶቹ። ትእዛዙ የመጣው ከዚያው ከማዕከላዊ ግቢ አይደለም። እኔ እሱን እርግጠኛ ነኝ። ማስረጃው የለኝም። መረጃ አለ፣ ማስረጃው የለም የሚባል ነገር አለ። መረጃው አለ ከዚያ ግቢ እንዳልሆነ በተለያየ መንገድ እዛ ፖሊሶቹም ጠቆም ያደርጉልን ነበር፣ በቀጥታም ባይሆን በተዘዋዋሪ መንገድ ማለት ነው። ማስረጃ ግን በእጃችን ላይ የለም። ያ ትእዛዝ ሲተላለፍ የሰማነው ነገር የለም፣ በጽሁፍ በእጃችን ላይ ያለ ነገር የለም። ግን በዛ በምርመራ ሂደት ውስጥ ከነሱ አቅም በላይ እንደነበረ ጠቆም ያደርጉልን ነበር፣ ፖሊሶች ማለት ነው። በምርመራ ሂደት ውስጥ የነበሩ ፖሊሶች ማለት ነው። ያው እንግዲህ በነበረው ሁኔታ አሸባሪ ተብሎ የተፈረጁ ድርጅቶች ጋር ያው ሰዎችን ማገናኘት ነገር ነበር። ስለ ወይ በኦነግ ወይ በግንቦት ሰባት ወይ ሰባ ልጅ ከሆንክ እንደኔ ሽሮ እንደኔና እንዳንተ ሽሮ ሜዳ ልጅ የሆነ ሰው ኦቶማቲካሊ ግንቦት ሰባት ነው። በኦነግ በኦብነግ እና እንደ ቦታ ነው። ኦኬ፣ እንደ ተወለድክበት ቦታ ማለት ነው። እኔ ምናልባት ናዝሬት ተወልጄ ቢሆን ኖሮ ኦነግ ይሉኝ ነበረ። እንደ አጋጣሚ እኔ የተወለድኩት እና ያደግኩት ሽሮ ሜዳ ነው። ስለዚህ የሽሮ ሜዳ ልጅ ሊባል የሚችለው ምንድን ነው? ግንቦት ሰባት ነው። ግንቦት ሰባት ተብያለሁ። ሰፊ ነው እንግዲህ። ከዛ በኋላ የነበረውን ፍርድ ቤቱ የቀረበው ማስረጃ ምናምን ባለፈውም አንስተዋል። ፍርድ ቤቱ ግራ ቀኙ መርምረን የ18 ዓመት እስራት ፈርደናል አለ። ምን ተሰማ? ክቡራን ተመልካቾቻችን፣ ከጋዜጠኛና አክቲቪስት እስክንድር ነጋ ጋር የተጀመረው ውይይት አሁንም ቀጥሏል። አራተኛውንና የመጨረሻውን ክፍል ሳምንት ይዘን እንመለሳለን። በስራ አጋጣሚ ቢንቀሳቀሱ አከባቢ ቢቀይሩ ከመረጃ ርቅ ያለው ብለው እንዳያስቡ እለታዊ ዜናዎችን፣ ሳምንታዊ ፕሮግራሞችንና ወቅታዊ የሆኑ የቀጥታ ስርጭቶችን በኢሳት ያገኛሉ። ከዌብሳይትና ከፌስቡክ አካውንታችን በተጨማሪ ፕሮግራሞችን በኢሳት ዩቲዩብ ላይ ያገኛሉ። እርሶ ብቻ አሁኑኑ የኢሳትን ዩቲዩብ አካውንት ሰብስክራይብ አደረጉ ማለት በቀላሉ መረጃዎችን አግኝተው ኢሳት ተጨማሪ የገቢ ምንጭ እንዲያገኝ ያስችለዋል። በእጅ ስልኮ ላይ የኢሳት ዩቲዩብ ካለ በያሉበትና በሄዱበት ሁሉ ኢሳት አለ።